smallpox እስከ ኢራዲኬት እስከተደረገበት by the way this is the only እና የመጀመሪያው eradicated የሆነ viral infection ነው. As far as it was there for some years. Now it's no longer a pandemic, but HIV is still a pandemic. So luckily the idea behind this ምንድነው ያው future እንኳን ፓንደሚክ ቢከሰት ኢዚሊ ቫክሲን ፕሮዲስ ማድረግ ይቻላል የሚለውን ኮኖቴሽን ያንዱ ለምሳሌ አንደኛው ስትሬን ደንጊ ኤፍሲ ጋማ ሪሴፕተር ወይን ካደረገ በኋላ then it can lead to multiple viral replication. ለምሳሌ ቫይራል ጄኖም በምናይበት ጊዜ just like other flaviviruses Tick-borne encephalitis single stranded RNA genome ያለው ሰውነት ውስጥ ገብቶ ሪፕሊኬት ማድረግ አይችልም ማለት ነው. it needs its own wild type is 3 segment ወደ ክሊኒካል ትራያል የተገባ ወደ ፌዝ 1 ክሊኒካል ትራያል ማች ያደርጋል ማለት አይደለም. so that is what we call vaccine effectiveness. most important thing is vaccine protection ምን ያክል subsequent viral infection protect ያደርጋል የሚለው ነው። የአማረ ፕሬዘንቴሽን በጣም ደስ ብሎኝ ነው እየሰማሁት የነበረው። የሚገርምህ እንደውም እየጻፍኩላ ነበርና ሂማን ፓርቲሲፓንት ስለሆኑ በየጊዜው መነቃት ሊያስቸግር ይችላል። ግን አትሊስት ወደ 3 ወር አካባቢ ምናምን ቢጠሯቸው በጣም ጥሩ ነበር። ምክንያቱም እስከ 3 ወር አትሊስት 6 ወር ምናምን ረጅም ጊዜ ሊሆን ይችላል። ከዚህ አንጻር በጣም ቀንሷል። ወደ ቤዝ ላይን የመመለስ ቻንስ ራሱ ላይ ኦልሞስት ወደ ቤዝ ላይን ተመልሷል። እንዴት ነው ያሰባችሁት ኢሚዩኒቲው በተለይ ደግሞ ክሊኒካል ትራያል 2 3 እና 4 ላይ ስትገቡ ዋይድ ፖፑሌሽን ላይ በሚሆንበት ጊዜ ኢሚዩኒቲ የበለጠ ሊወርድ አይችልም ወይ? ታክል ለማድረግ ምንድነው እየታሰበ ያለው ቡስት የማድረግ ነው 6 months so most likely የታመሙት ላይ ነው ፎከስ ተደርጎ የማይሰራ ነው። የሄርድ ኢሚዩኒቲ የሚባል አለ፣ ግን ደግሞ የኢንዲቪጁዋል ራይትም አለ በተለይ ዌስተርን ላይ እና እዚህ ላይ ያላችሁ ምልከታ ምንድን ነው? አንደኛ ፊዚቢሊቲም አንዱ ኢሹ ነው። ፕላስ ምን ያክል ኢፌክቲቭ ናቸው የሚለው it is still a big question. ለምሳሌ ሞኖክሎናል ፓሲቭ ኢሚዩኒቲ አይደለም ኢንዱስ የሚደረገው ፓሲቭ ኢሚዩናይዜሽን የአክቲቭ ኢሚዩናይዜሽን አንዱ በጣም ትልቁ ጥቅሙ ምንድነው? ሜሞሪ ይባላል። ለረጅም ጊዜ ይቆያል። የስሞል ፖክስ ኢራዲኬትድ ሆኗል እና ቫይረሶች ደግሞ ለምሳሌ አይቱን ብናየው የዚህ አሁን የተከትቤ እንደዚህ ብርድ የሚለኝም በየአመቱ ነው የምንወስደው። that means every time ቼክ ያደርጋል ነው እንግዲህ አንደርስታንድ እንደማድረገው እና ስሞል ፖክስ እንዴት ነው ኢራዲኬትድ ሊሆን ይችላል? ኢራዲኬት የሆነበት ምክንያት እንደዚህ ያልክ ሰዎች ቫክሲን እንዳይወስዱ ታደርገው ተመልካቾቻችን እንኳን በደህና ወደ ኢትዮ-ባዮሜድ ሀብ በድጋሚ መጣችሁ። እንግዲህ ዛሬ እንዲተጀባብኝ የመጣሁት በጣም ይቅርታ ጠይቃለሁ። ከትናንት ወዲያ ቫክሲን ወስጄ እንግዲህ ግርማ ያውቋል ብዬ አስባለሁ። የፍሉ ቫክሲን እንደዚህ እያንቀጠቀጠኝ ቁጭ ብያለሁ ማለት ነው እና በባህል ቪዲዮዬንም ባጠፋ በዛው እንዳትቀየሙኝ ለማለት ያክል ነው። እንግዲህ ዛሬ ዘንላችሁ የመጣ ነው ከዚሁ ከኔው እንትን ጋር የተገናኘ ነው። ስለ ክትባት ነው የምናወራው። ባለፈው ሳምንት ስለ ፊዚዮቴራፒ ፓርቲኩላርሊ ስለ ባክቦን በቅርቡ የታተመውና በተለይ በዲቨሎፒንግ ካንትሪ የተሰጡ ያሉ የሎወር ባክ ፔን ማኔጅመንት በአሁን ዓለም በደረሰበት ደረጃ አለመሆኑን የሚያሳይ ጥናት ውጤት ቀርቦ ነበረ። እሱ ላይ ነበረው እየተደረግነው። እሱ ላይ ኢንትረስት ያላችሁ ገብታችሁ እንድታዩት ጋብዛለሁኝ። እንግዲህ በዛሬ ፕሮግራማችን እንግዲህ ቫክሲን ላይ በጣም ሰፋ አድርገን የምናየው ኢመርጂንግ ኤንድ ሪኢመርጂንግ ዲዚዝ ላይ እና ፎከስ አድርገን ወደ ተወሰኑት ቫይረሶች ጋር እንመጣለን። እንግዲህ ወደ ዋናው ፕሮግራማችን ከመግባታዬ በፊት አጠር አድርጌ ለማስተዋወቅ ያክል ዶክተር አማር አለ ከጀርመን ዛሬ ፕሮግራሙን የሚያቀርብልን ዋናው አክተራችን ስለሆነ ከዛ እንግዲህ ሞላልኝ ኢትዮጵያ ነው ያለው የኪንግ ካልተሳሳትኩኝ የሄልዝ ባዮቴክኖሎጂ ኢንስቲትዩት ዳይሬክተር ነው። ራሳቸውን ሁሉ ያስተዋውቃሉ። ግርማይ ደግሞ እዚሁ አሜሪካ ነው ያለው። እንግዲህ በጠዋት ነው የገባው ግርማይና ዮሐንስ እና ዶክተር ዮሐንስም ደግሞ እዚሁ ቦስተን ነው ያለው ማለት ነውና ሁሉም ራሳቸውን እንዲያስተዋውቁ ተጋብዛቸዋለሁኝ። እንግዲህ ሲያስተዋውቁ በተቻለ መጠን አጠር አድርገው በተለይ ሃይስኩል የተማሩበትን እና ደግሞ የኮሌጅ ኢትዮጵያ ያለውንና አሁን ላይ ምን እየሰሩ እንደሆነ ብሪፍሊ እንዲያስተዋውቁ ጋብዛለሁኝ እና ይሄንንም ከአማረ ልጀምር። ኦኬ ያ thank you ደረጀ አመሰግናለሁ። so yeah I think ስለኔ ባዮግራፊ ከማውራቴ በፊት I think
የተወሰነ ፖይንቶችን ሜንሽን ማድረግ ፈልጋለሁ። ከዚህ በፊት የነበሩትን የተወሰኑትን ፕሮግራሞች ፎሎ ለማድረግ ሞክሬያለሁ እና በጣም የሚበረታታ ስራ እየሰራ እንዳለ በዚሁ አፕሎድ ማድረግ ፈልጋለሁ። ወደፊትም እንግዲህ ከዚህ የበለጠ ሰፋ ብሎ መልቲዲሲፕሊነሪ የሆኑ የተለያዩ አይነት እስካሁን ከበር ያልተደረጉ ዲሲፕሊኖችም ከበርዶ ነው ትልቅ ሳይንቲፊክ ፕላትፎርም እንደሚሆን ገምታለሁ እና ይህን ካልኩ ዘንዳ ተወልጄ ያደግኩት ደብረ ዘይት ከተማ ነው ቢሾፍቱ። የመጀመሪያ እና ሁለተኛ ደረጃ ትምህርቴንም እዛው ነው የተማርኩት። ኤሌመንታሪ አዳ ሞዴል የሚባል ትምህርት ቤት ከ1 እስከ 10 ወር ውስጥ እዛ ነው የተማርኩት። ዜን ሃይ ስኩል ደግሞ ቢሾፍቱ ፕሪፓራቶሪ ስኩል ፕሪፓራቶሪ ዋንነቱን እዛ ነው የተማርኩት። ዜን ቀጥታ አዲስ አበባ ዩኒቨርሲቲ ነው ጆይን ያደረኩት። አዲስ አበባ ዩኒቨርሲቲ በቅዱስ ጳውሎስ ሴንት ፖል ካምፓስ የመጀመሪያ ዲግሪ የሰራው። ቀጥታ ወደ ጎንደር ዩኒቨርሲቲ ጆይን አድርጌ በማይክሮባዮሎጂ ኢሚኖሎጂ እና ፓራሲቶሎጂ ዲፓርትመንት በሌክቸረርነት እንዲሁም በሪሰርቸርነት ለአንድ 4 ዓመት የሚጠጋ ጊዜ እዛ ሰርቭ አድርጌያለሁ። ቤዚካሊ ጎንደርም እያለሁ ከማስተማሩ ጎን ለጎን የተለያዩ አይነት የሪሰርች ስራዎችን የምንሰራ ነበር። እንደ ዲፓርትመንት ዩኒቨርሲቲ ውስጥ ከነበሩት ፐብሊኬሽኖች ብዛት ያለው ፐብሊኬሽን ከኛ ዲፓርትመንት ይወጣ ነበር እና የተወሰኑት ላይ እኔም ኢንቮልቭ ለማድረግ እድሉን አግኝቼ ኢንቮልቭ አድርጌያለሁ። ከዚህ ውጭ ግን እዛ የነበሩ ስታፎች በጣም ትላልቅ ስራዎችን እየሰሩ የነበሩ አሉ፣ ስቲል አሁንም እየሰሩ ያሉ አሉ። ከጎንደር ዩኒቨርሲቲ በኋላ ቀጥታ ወደ ሆላንድ ነው የመጣሁት፣ ኔዘርላንድስ። አይጎት ኔዘርላንድ ፌሎሺፕ ፕሮግራም ስኮላርሺፕ አግኝቼ በማስተርሴን በሜዲካል ባዮቴክኖሎጂ ዋገኒንገን ዩኒቨርሲቲ ሪሰርች ሴንተር የሚባል አለ፣ እዛ ነው ማስተርሴን የሰራሁት። እና አስፓርት ኦፍ ማይ ኢንተርንሺፕ ደግሞ በኢራስመስ ሜዲካል ሴንተር ሮተርዳም እዛ ኦልሞስት 1 ዓመት የሚሆን ጊዜ እዛ ነው ስፔንድ ያደረኩት። ባዮሳይንስ ዲፓርትመንት ኦልሞስት የ1 ዓመት ፕሮጀክቴን እዛ ነበር የሰራሁት እና በጊዜው ኢት ዋዝ 2014 አካባቢ ነው። የተለያዩ ሆት ቶፒክ የነበሩ ቫይራል ኢንፌክሽኖች ነበሩ። ለምሳሌ እንደ መርስ ኮሮና ቫይረስ ወይ ሚድል ኢስት ሪስፓይራቶሪ ሲንድረም ሆት ቶፒክ የነበረበት ታይም ነበር። ከእንደገና H5N1 ኬዝም ትልቅ ዲስከሽን ፖይንት ነበር እና እንደ አጋጣሚ ሆኖ ባዮሳይንስ ዲፓርትመንት ውስጥ ሁለቱም ቫይረሶች መጀመሪያ እዛ ነበረ ሲኩዌንስ የተደረጉት ኢንክሉዲንግ ለምሳሌ መርስ ኢኒሻሊ ኤምሲ ቫይረስ ነበር የሚባለው የራስመስ ሜዲካል ሴንተር ቫይረስ እና ለምሳሌ ላ ሚቲንግ ላይ ሴሚናሮች ላይ ዲስከስ እናደርግ በጣም ኢንትረስቲንግ እና የሆነ ስቲሙሌት የሚያደርጉ ቶፒኮች ዲስከስ ይደረጉ ስለነበር ፒኤችዲንም በቃ በዚህ አይነት ፊልድ ላይ መቀጠል እንዳለብኝ የዛን ኦልሬዲ ዲሳይድ አድርጌያለሁ ማለት እችላለሁ እና ከሮተርዳም በኋላ ወደ ጀርመን ሀገር መጥቼ አሁን ያለሁበት ሃኖቨር ከተማ ውስጥ ሃኖቨር ሜዲካል ስኩል ጆይን አደረግ። ከ2015 ከ2019 ፒኤችዲን በጋስትሮኢንትሮሎጂ እና ኢንዶክሪኖሎጂ ዲፓርትመንት ሰራው። ሜንሊ ፒኤችዲ ፎከስ ያደረገ የነበረው 3 የተለያዩ ቲሞች ነበሩ። አንደኛው ከኤክስትራሄፓቲክ ማኒፌስቴሽንስ ኦፍ ክሮኒክ ሊቨር ዲዚዝ ላይ ነበረ የምንሰራው። ያ ማለት ለምሳሌ ክሮኒክ ኢንፍላማተሪ ሊቨር ዲዚዝ በምንልበት ጊዜ ቫይራል ሄፓታይተስ አለ። ከዛ ውጭ ዩሃቭ ፒቢሲ ኦር ፕራይማሪ ቢሊያሪ ሲሮሲስ ኦር ናሽ ነን አልኮሊክ ስቲያቶሄፓታይተስ የተለያዩ አይነት ኢቲዮሎጂዎች አሉ። ብዙ ጊዜ ምንድነው ከሊቨር በተጨማሪ ኤክስትራሄፓቲክ የሆኑ ማኒፌስቴሽኖች አሉ እና ያ ምናልባት ከሲስተሚክ ኢንፍላሜሽን ጋር ግንኙነት አለ ወይስ የለውም የሚለውን የመጀመሪያ ስታዲ ዛሬ ነበር። 2017 ላይ ያ ፔፐር ፐብሊሽድ ሆኗል። ሁለተኛው ፕሮጀክት ደግሞ ክሮኒክ ሄፕሲ ላይ ነበር የሰራሁት። ያም በጊዜው 2015 ላይ ኤችሲቪ ትሪትመንት ኦልሞስት ሪቮሉሽን የነበረበት ጊዜ ነበር። ፕሪቪየስሊ የነበሩት የኢንተርፌሮን ቤዝድ ትሪትመንቶች ኢንተርፌሮን ፍሪ ዳይሬክት አክቲንግ አንቲቫይራል ትሪትመንት እየተቀየሩ የሚገኙበት ታይም ነበር እና one of my PhD research question was to discern what's the impact of the abrupt virus clearance with the DACs on the immune cells ማለት ነው እና mainly HCV ስፔሲፊክ ኢሚዩን ሴሎችን ማይቶኮንድሪያል ፊትነስ እና ሜታቦሊክ ፋንክሽናቸውን አጠናን። ያን ፔፐር 2019 ላይ በጆርናል ኦፍ ሄፓቶሎጂ ላይ ፐብሊሽድ ሆኗል። ከዛ ቀጥሎ ብሪፍ ወደ 1 ዓመት የሚጠጋ ፖስትዶክ እዛው ሃኖቨር ሜዲካል ስኩል ሰርቻለሁ። ያም ሜንሊ ፎከስ ያደረገ የነበረው ሊቨር ትራንስፕላንት የሆኑ ፔሸንቶች ላይ ነበር። እሱም ስተዲ 2021 ላይ ፐብሊሽድ ሆኗል። ፋይናሊ አሁን ከረንትሊ የምሰራበት ኢንስቲትዩት ነው ጆይን ያደረኩት። ከረንትሊ
የምሰራበት ኢንስቲትዩት አርአይዜድ ይባላል፣ ሪሰርች ሴንተር ፎር ኢመርጂንግ ኢንፌክሽንስ ኤንድ ዙኖሲስ። እዚህ ሜይንሊ የምንሰራው የተለያዩ አይነት ፕሮጀክቶች አሉን ኢንክሉዲንግ የኢመርጂንግ እና ሪመርጂንግ ዙኖቲክ ቫይራል ኢንፌክሽኖች ላይ ፎከስ አድርገን እንሰራለን። ለምሳሌ የቫይረስ ዲስከቨሪ ግሩፕ አለን። ሜይንሊ ከካስፒያን ሲልስ ወር ከሌላ አኒማል ሪዘርቬርስ ወደ ሂውማን ሊተላለፉ የሚችሉ ቫይረሶችን ስክሪን የምናደርግበት። ከዛ ውጭ ስፔሲፊካሊ አሁን ከረንት የሚሰራበት ደግሞ የፍላቪ ቫይረስ ኦርቶ ፍላቪ ቫይረስ ግሩፕ አለን። እዛ ውስጥ የተለያዩ አይነት ፍላቪ ቫይረሶችን ካራክተራይዝ እናደርጋለን ኢንክሉዲንግ ዜር ኢሚዩን ሪስፖንስ ኦልሶ ክሊኒካል ትራያሎችንም ጨምር ማለት ነው። ቤዚካሊ ቲክ-ቦርን ኢንሴፋላይትስ ላይ እንሰራለን፣ ደንጊ፣ የሎ ፌቨር ኤንድ አዘርስ። ሪፍት ቫሊ ላይም ፕሮጀክት አለን፣ ፓራሚክሶ ቫይረስ ኢንክሉዲንግ ኢንፍሉዌንዛ አሁን ቀደም እንዳነሳው እነዛ የምንሰራቸው ፕሮጀክቶች አሉ። እዚህ ዲፓርትመንት ከሚሰሩ ስራዎች በተጨማሪ ደግሞ መልቲናሽናል ኮላቦሬሽንም አለን። ለምሳሌ አፍሪካ፣ ኡጋንዳ፣ ኬንያ ኤንድ አዘር ካንትሪስ ኮላቦሬት አድርገን የምንሰራቸው አሉ። ዩሮፕም እዚሁ ኔዘርላንድስ፣ ቤልጅየም ኢንክሉዲንግ አሜሪካ ኦልሶ የተለያዩ አይነት ቫይራል ፓቶጀኖች ላይ ኮላቦሬት አድርገን ረን የምናደርጋቸው ፌዝ 1 እና ፌዝ 2 ክሊኒካል ትራያሎች አሉ። ከረንትሊ ዛሬ ነው እየሰራ ያለው። እንግዲህ ግርማይ በአካል አላውቀውም፣ ግን በትን በደንብ ነው የማውቀው። ምክንያቱም የዓመተ ምሕረቱ ትዝ ባይለኝም የአለርት ላይ ሀሪ ላይ የሚሰጠው እንትን አዋርድ አግኝቶ ነበር። አይ ቲንክ ቲቪ ኢሚኖሎጂ ጋር የተገናኘ ነው እና አሁን ላይ ደግሞ የሺጌላ ላይም እንደዚሁ ኔቸር ቫክሲን ላይ ታትሟል። እንግዲህ ወደፊት የሚያቀርብልን ይሆናል እያስባለሁኝ እና ራስህን ብሬፍሊ እንድታስተዋውቅ እድል ውስጥ። እሺ ቴንኪው ደረጀ። በመጀመሪያ አማር እንዳለው ስለጋበዝከኝ አመሰግናለሁ። እንደዚህ አይነት ፕላትፎርም ስለፈጠርክም እጅግ በጣም አመሰግናለሁ። ግርማይ ደሳለኝ ይባላለሁ። የመጀመሪያና ሁለተኛ ዲግሪን በአዲስ አበባ ዩኒቨርሲቲ ነው የጨረስኩት። የመጀመሪያ ዲግሪን በሜዲካል ላቦራቶሪ ሲሆን ፓስተር ማለት ነው። ሁለተኛ ዲግሪ ደግሞ እዛው ፓስተር በአዲስ አበባ ዩኒቨርሲቲ ስር ሆኖ በላቦራቶሪ ዲፓርትመንት እዛው ሆኖ ክሊኒካል ላቦራቶሪ በሚባል እና ስፔሻሊቲ ኖርማል ስፔሻል እንትን ሄማቶሎጂ እና ኢሚዩኖሄማቶሎጂ ስፔሻሊቲ ወይ ትራክ በሚባለው የትምህርት ዘርፍ ነው የጨረስኩት የማስተርስ ትምህርቴን። ነገር ግን የመመረቂያ ፔፐሬን ግን ወደ ኢሚኖሎጂ ነው ወሰድኩት። ምክንያቱም ከመጀመሪያ ጀምሮ የኢሚኖሎጂ በጣም ትልቅ እንትን ነበር፣ በጣም ትልቅ ተስቤ ነበረ እና ማስተርሴንም መስራት የፈለኩት በኢሚኖሎጂ ነበር። ግን አንፎርቹኔትሊ እንደዛ አይነት የትምህርት ዘርፍ ሀገር ቤትም አልነበረም፣ ወደ ውጭ ሀገር ማግኘትም አልቻልኩም በጊዜው። የመመረቂያ ፔፐሬን አትሊስት ወደ ኢሚኖሎጂ ልሳበው እና መንገድ ላስተካክል በሚል ወደ አህሪ ጆይን በማድረግ በቲቪ ኢሚኖሎጂ ነው የሰራሁት የማስተርስ ቴሲሴን ማለት ነው። ሆፕፉሊ አይ ቲንክ እሱ ጋር የነበረኝ ኤክስፒሪየንስ አህሪ የነበረኝ ኤክስፒሪየንስ በጣም ጥሩ ነበረ። የኢሚኖሎጂ የሪሰርች እንትንም አስቶልኛል። ፕላስ ደግሞ የፒኤችዲ ስኮላርሽፕ እንዳገኝ በጣም ትልቅ እድል ፈጥሮልኛል ማለት ነው። እና ግን ኢንሚንታይም ላይ በጅማ ዩኒቨርሲቲ ተቀጥሬ አይ ቲንክ ጤና ጥበቃ ሚኒስቴር ትምህርት ሚኒስቴር ነበር የሚመደበው። ያው ከፍተኛ ውጤት ያላቸው ወደ ዩኒቨርሲቲ መድ ስለነበረ ወደ ጅማ ዩኒቨርሲቲ ተመድቤ እዛ በጂኤ በአሲስታንት ሌክቸረር በሌክቸረርነት ሳገለግል ቆይቻለሁ። ከዛ ቅድም እንዳልኩት ግን ኢንሚንታይም ስኮላርሽፕ ፈልግ ስለነበረ ስኮላርሽፕ በራሴ አግኝቼ ወደ ጀርመን ሀገር ሃኖቨር ሜዲካል ስኩል ከአማራ ጋር እዛ ነው የተገናኘ ነው። አይ ቲንክ እሱ ነው የመጣው ከኔ በኋላ ማለት ነው። ግን አትሊስት በአንድ ሜዲካል ስኩል ነው የተማርነው። አንድ የተከራየ ራሱ አንድ እንትን አካባቢ ነበር እና አብረን ነበር ጊዜያችን የምናሳልፈው። ሌሎች ኢትዮጵያውያን ነበሩ እና ጥሩ ጊዜ ነበረ። ከዛ እኛ ወደ ሌላ ሲቲ አፈን የሚባል ሲቲ ሙባረክን ፕሮፌሰር ሙቭ ሲያደርግ እሱ ጋር አደረግን። ያው ግን አፊሊዬሽን ግን ከሃኖቨር ሜዲካል ስኩል ጋር ነበረ። ኤኒዌይ እዛ የሙኮሳል ኢሚዩኖሎጂ ነው ያጠናሁት። ቤዚካሊ ኢንተስቲናል ማይሎይድ ሴልስ ላይ ነው የነሱ ዴቨሎፕመንት እና የማይግራቶሪ ፕሮፐርቲስ ኦር ፖቴንሻልስ ላይ ያጠናሁት እና ሞኖሳይቶች አንዴ ወደ ኢንተስታይን እነዚህ ክሮኒክ ዲዚዝ ሊሆን ይችላል ወደ እንደዚህ ኢንፍላሜሽን ሲኖር ሞኖሳይት ሪክሩት ይደረጋሉ ከቦማሮ ከዛ በኋላ ከብለድ ስትሪም ማለት ነው። እዛ ወደ ቲሹ ከመጡ በኋላ ወደ ማክሮፌጅ ያደርጋሉ ዲፈረንሽት ያደርጋሉ። ዲፈረንሽት ሲያደርጉ ግን ዲፔንዲንግ ኦን ዘ ኢንቫይሮንመንት ኦን ዘ ኢንተስታይን ዴቨሎፕ የሚሆንበት ማክሮፌጅ አንዳንዱ ፕሮ ኢንፍላማቶሪ ይሆናል፣
ኢንፍላሜሽኑ ሞር ላይ ያባብሳል። አንዳንዱ ደግሞ ሄልዚ የሆነ አንታ ኢንፍላማቶሪ የሆነና የኢንቴስቲናል ቶለራንስ ላይ የራሳቸው አስተዋጽኦ ያደርጋሉ እና እዚህ ላይ ነው የሰራሁት እንዴት ዲፈረንሽን እንደሚያደርጉ ምን አይነት ፕሮፐርቲ እንደሚኖራቸው ፕላስ ደግሞ የማይግራቶሪ ማይግሬት ያደርጋሉ ወይ ከዛ ወደ ሊምፍ ኖድስ ኦር ሊምፎይድ ቲሹ ያደርጋሉ በሚል እንትን ያደርግ ነው እና አዲስ እንትን ያገኘ ነው። ያኔ ሞኖሳይቶች ኖርማሊ ወደ ማክሮፌጅ የሚያድጉት ግራጁዋል የሆነ እድገት ያመጡ እና መጨረሻ ደረጃ አላቸው የተወሰነ 3-4 ደረጃ እና በተለያየ ማርኮሮች ነው የምናያቸው። መጨረሻ ላይ ግራጁዋል ዴቨሎፕ ያደርግና መጨረሻ ላይ ኢንፍላማቶሪ ኮንዲሽን ሲሆን ራሳቸውን ይቀይራሉ። ካልሆነ ደግሞ በዛው አንቲ ኢንፍላማቶሪ በሆነ ስታተስ ይቆያሉ የሚል ነበረ። እኛ ያገኘነው ግን ኢሚዲየትሊ መጀመሪያ እንደገቡ ወደ ኢንተስታይን ነው ራሳቸውን የሚቀይሩት። አንቲ መጨረሻ ፕሮግሬሲቭ እንትኑን አልፈው ግራጁዋል ዲፈረንሺዬሽን ሳይሆን ግራጁዋል ቼንጅ ሳይሆን ኢሚዲየት እንደገቡ ሞኖሳይት ስታትስ እያሉ ወደ ፕሮኢንፍላማቶሪ ይቀየራሉ። ፕሮኢንፍላማቶሪ የሆነ ፕሮፐርቲ ኤግዚቢት ያደርጋሉ። ማክሮፌጅን ሲሆኑ ወር ዴቨሎፕ ሲያደርጉ ወደ ማክሮፌጅን ሴም ተንጠበ ይይዛሉ የሚል እንትን። ከዛ በተጨማሪ ሞኖሳይቶች ወደ ኢንተስታይን እንትን ሲሉ ማይግሬት ሲያደርጉ የሚያስፈልጉ ክሪቲካል የሆኑ ሞለኪውሎች ምንድን ናቸው የሚለው ነው እና ሲሲአር2 እንደ ቲጂ ቤተሰብ የሚባሉ እንትኖች አሉ። እነሱ ምን ያክል ኢምፖርታንት እንደሆነና ምናልባት ክሮኒክ ዲዚዝ ላይ እንደ ኢንፍላማቶሪ ባውል ዲዚዝ ላይ መድኃኒት ለማበጀት ከተፈለገ እንደዚህ አይነት ሞለኪውሎች ላይ ማተኮር እንደሚያስፈልግ ያሳየንበት ነው ማለት ነው። ኤኒዌይ በጣም ሰፋ አደረኩት እዚህ ጋር ምናልባት ኢምፖርታንት ብዬ ስላሰብኩ ነው። ከዛ በኋላ የጀርመን ሀገር እንትን ከጨረስኩ በኋላ አይ ቲንክ ሾርት ላይክ ወደ 1 ዓመት የሚሆን ፖስት ዶክ እዛው ሰርቻለሁ እዛው በነበርኩበት። ከዛ ወደ ሀገር ቤት በመመለስ በመቀሌ ዩኒቨርሲቲ በአሲስታንት ፕሮፌሰርነት እዛ ለ1 ዓመት ከምናምን 1 ዓመት ተኩል ምናምን ሰርቻለሁ። በኋላ ግን ወደ አሜሪካን ሀገር በመምጣት የፖስት ዶክተራል ሪሰርች እየሰራሁ እገኛለሁ። አሁን ያለሁት በዩኒቨርሲቲ ኦፍ ሜሪላንድ ሴንተር ፎር ቫክሲን ዴቨሎፕመንት የሚባል ሴንተር የሺጌላ ቫክሲን ዴቨሎፕ በማድረግ እና ኢቫሉዌት በማድረግ ላይ ይገኛለሁ ማለት ነው። ቤዚካሊ የሺጌላ ሲባል ያው ባክቴሪያ ነው ተቅማጥ የሚያመጣ ወይ ደግሞ እነዚህ ዲያሪያል ዲዚዝ ከሚባሉት ወይም እነሱን ዲያሪያል ዲዚዝ ኮዝ ከሚያደርጉት ባክቴሪያዎች ኦር ኤጀንቶች አንዱ ነው ማለት ነው። ኖርማሊ ሺጌላ ወደ እስካሁን ቫክሲን የለውም፣ አፕሩቭድ የሆነ ቫክሲን የለውም። ሺጌላ ብቻውን ወደ ከ200,000 በላይ ሰዎችን ይገድላል በየዓመቱ። እነዚህ 2/3 ማለት ህጻናት ናቸው፣ ከ5 ዓመት በታች ህጻናት ናቸው እና በጣም ቫክሲን መሰራት እንዳለበት ሳይንቲስቶች ይላሉ። ኢቨን በትላልቅ ተቋማትም በWHO CDC በጣም የሚፈለግ እንትን ነው እና እዛ ላይ ነው እየሰራው ያለሁት። ኖርማሊ ሳብ ዩኒት ቫክሲን ሲባል የተለያየ አይነቶች አሉ። በሳብ ዩኒት ቫክሲን ፕሮዲስ ለማድረግ እና በማድረግ ላይ ነው የምገኘው። ያው እስካሁን አይ ቲንክ 2 ጥሩ ካንዲዴቶች እንትን አግኝተናል። እነሱ ላይ አሁን ወደ ክሊኒካል ትራያል ለማሳደግ በመስራት ላይ እንገኛለን እና ይህን ይመስላል። ቴንክ ዩ። ያ በጣም በተለይ የሺጌላው አይ ቲንክ በኢትዮጵያ ኮንቴክስት ሬሌቫንት ይመስለኛል። ብዙ ጊዜ ሁሉም ታይፎይድ ታይፈስ ነው፣ እሱ ራሱ የቻለ ሳብጀክት ይጠይቃል። ሪሊም እንደዛ ነው የሚለው ወደዛ አንገባም። ግን አንተ ሲመችህ እና በሚመችህ ጊዜ ላይ አመቻችተን እዚህ የሺጌላ ቫክሲን ፐብሊሽ ያደረግከው ላይ እናዘጋጃለን ብዬ አስባለሁ። ወደ ዶክተር ሙላሌ እንሂድ። ኦኬ ቴንክ ዩ ዶክተር ደረጀ። ያው ከኔ ቀደም ያሉ ተናጋሪዎችም በደንብ አውርተዋል። ምስጋና እንዳላበዛ ዳይሬክትሊ ሊሄድ፣ ምክንያቱም ብዙ ምስጋና ሲበዛ ደግሞ አንተን ከስራ ምክንያቱም እንዳያቆም ብዙ እንድትሰራ ብዙ ማመስገን አያስፈልግም። ኤኒዌይ ግን ያው መልካም ነው ለማለት ነው። ይህንን ካልኩ በኋላ ሞላልኝ 12ኛ ክፍል ልክ እንደጨረሰ አዲስ አበባ ዩኒቨርሲቲ በ1991 አይ ቲንክ እድሜ እንዳትቆጥሩ እኔ ትንሽ አረጀት ብያለሁ ከሁላችሁ። አዲስ አበባ ዩኒቨርሲቲ 4 ኪሎ ጆይን አደረግን። የዛኔ 4 ኪሎ ገብተን ነው ዲፓርትመንት መምረጥ የሚቻለውና 4 ኪሎ ገባው። 1 ዓመት ከተማርን በኋላ እኔ ቬተሪነሪ ሜዲሲን መማር አለብህ የሚል ትዕዛዝ መጣ። ከዛ ቬተሪነሪ ሜዲሲን በ96 ዓመት ወሰድኩ፣ ተመረኩ። ኢሚዲየትሊ በዛ ጊዜ
ያው የምታውቁት ነው ሁለት ብቻ ዩኒቨርሲቲዎች ነበሩ ኢትዮጵያ ውስጥ አይዘር ሀሮማያ ዩኒቨርሲቲ ኦር አዲስ አበባ ዩኒቨርሲቲ የዛኔ አዲስ አበባ ዩኒቨርሲቲ ወዝ ፉል ሀሮማያም እንደዛው ነው እና እኛ ወደ የዛኔ መንግስት ምደባ ነበር በእኛ ጊዜ እኔ የተደረሰኝ አሶሳ የሚባል ሀገር አሶሳ ልክ 6 ወር እንደሰራ ተመልሼ የመጣሁና ዩኒቨርሲቲ ተቀጠርኩ ገባሁ ማስተርስ መቀጠር ሳይሆን ለማስተርስ ለመማር ገባሁ ማስተርስ ተማርኩኝ ማይክሮባዮሎጂ በ2006 ነው መሰል በፈረንጅ ነው አሁን ማውራ በ2006 እስከ 2008 ማስተርስ ተማርኩኝ ከዛ ጅማ ዩኒቨርሲቲ ተቀጠርኩ ጅማ ዩኒቨርሲቲ አሲስታንት ፕሮፌሰር ሆኜ የተቀጠርኩት ያው ማስተርስ ሲኖር እንደዛ ስለነበረ ከዛ አይ ቲንክ 2 ዓመት እንደሰራሁ ነው መሰለኝ ስኮላርሺፕ አገኘው ከዛ በፊት ግን አይ ቲንክ የጅማ ዩኒቨርሲቲ ታታሪ አስተማሪ ተብዬም ሽልማት አግኝቼ በዛው ስኮላርሺፑም እንትኑም አንድ ላይ ሽልማት ነው የተሰጠኝ ወደ ህንድ ሀገር የሚገኘው ኢንዲያን ቬተሪነሪ ሪሰርች ኢንስቲትዩት የሚባል በሀገሩ በጣም ትልቅ ደረጃ ያለው ነው እዛ ተማርኩኝ 8 ሰዎች ብቻ ናቸው ቫይሮሎጂ የሚማሩ እኔም ማስተር ያደረግ ማነው ፒኤችዲ የተማርኩት ሞለኪላር ቫይሮሎጂ ሜጀር ሆኖ ማይነርም አለው ኢሚኖሎጂ ኤንድ ባዮቴክኖሎጂ የሚል እና በፈረንጅ በ2014 ጨረስኩ እና ተመልሼ ወደ ጅማ ዩኒቨርሲቲ ተመለስኩ ኢሚዲየትሊ 1 ዓመት እንደሰራሁ ከአሲስታንት ፕሮፌሰር ወደ አሶሺየት ፕሮፌሰር አደግኩኝ ከዛ ከጅማ ደግሞ በ2016 በፈረንጅ ለቀኩና ናሽናል ቬተሪነሪ ኢንስቲትዩት ታውቁት ይሆናል ኢትዮጵያ ውስጥ ያለ ብቸኛ የክትባት አምራችና የምርምር ተቋም ነው እዛ ተቀጠርኩኝ ሲኒየር ሳይንቲስት ሆኜ እዛም 1 ዓመት ብቻ ነው የሰራው ናሽናል ቬተሪነሪ ኢንስቲትዩትም ከዛ እሱንም ለቀኩ እና የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት የሚባል ያው ታውቁት ይሆናል አሁን ስሙን ቀይሯል ባዮ ኤንድ ኢመርጂንግ ቴክኖሎጂ ኢንስቲትዩት ውስጥ የጤና ባዮቴክኖሎጂ ዳይሬክተር ሆኜ ተቀጠርኩ ማለት ነው መሀል ላይ በዛ መሀል በ2017 እንደገና ፖስት ዶክ ለ1 ዓመት ሄድኩኝ ድሮ የተማርኩበት ትምህርት ቤት በነበረኝ መልካም ግንኙነት መስራት የሚገባኝ ስራዎች ስለነበሩ ተመልሼ ሄድኩና የሆኑ ስራዎችን ሰርቼ መጣሁ ተመለስኩ በዛ መሀል ላይ ብዙ አይነት ስራዎችን ሰራን የኔ ኢንስቲትዩት 3 ማንዴት ስራዎች ነው የተሰጡት አንደኛ ክትባት ምርምር ሁለተኛ ዲያግኖስቲክስ ምርምርና ሶስተኛው ቴራፒውቲክስ ምርምር ናቸው ክትባት ምርምር ላይ የተለያዩ ስራዎችን ከኤንቪአይም በነበርኩ ጊዜ እዚህም በመጣን ጊዜ የተለያዩ የአኒማል እና የሂውማን ቫክሲኖች ላይ ብዙ ትራያሎች አድርገናል ኮመርሻላይዝ የሆኑ ቫክሲኖችም አሉ በእኔ ስም የተመዘገቡ 2 ቫክሲኖች አሉ እሱን በተለይ ፎል ኮሌራ የሚባለው ቫክሲን የኢትዮጵያ ሳይንስና ቴክኖሎጂ ሚኒስቴር አይ ቲንክ በጊዜው 4.6 ሚሊዮን ብር ግራንት አድርጎን በምርምር ሰርተን ፕሮዳክት ፕሮዲውስ አደረግን የዛን ተቀጣይ ደግሞ የኢንተርናሽናል አቶሚክ ኤነርጂ ኤጀንሲ ግራንት አድርጎን እሱንም ብዙ ስራ ሰራን በተደጋጋሚ እኔም ቬና በዛ ስራ ተመላልሻለሁ ማለት ነው ሌላው አንድ የቫይራል ቫክሲንም አለን እንደዚሁ አይቢዲ የሚባል ቫክሲን እሱም ኮመርሻላይዝ ሆኗል ሁለቱም ዲያግኖስቲክ ላይ የተለያዩ ዲያግኖስቲክ ኪቶች ላይ አብረን እንሰራለን ከተለያዩ ዓለም አቀፍ ተቋማት ጋር አንዱ ኢንተርናሽናል ሴንተር ፎር ጄኔቲክ ኢንጂነሪንግ ኤንድ ባዮቴክኖሎጂ የሚባለው ጣሊያን ሀገር ያለው ነው በተደጋጋሚ የተለያዩ ስራዎችን ሰርተናል ለምሳሌ አንዱ ሉፕ ሚዲየትድ አይሶተርማል አምፕሊፊኬሽን የምንለው ላምፕን በኢትዮጵያ ውስጥ ማምረት ዲቨሎፕ ማድረግ እና ኮመርሻላይዝ ማድረግ የሚቻልበትን መንገድ በተለይ ለሳርስኮቭ 2 አድርገናል አይ ቲንክ የዛ ሪሰርች አውትፑትም ላንሴት ላይ ፐብሊሽ አድርገናል ከዛ በተጨማሪ ብዙ ስራዎች አሉ የሰራናቸው አይ ቲንክ ያው ኤክስፕሎር ማድረግ ይቻላል ቀደም ሂውማን ቫክሲን ስል ኮሌራ ቫክሲን ላይ እየሰራን ነው ሆልሴል ኪልድ ኮሌራ ቫክሲን አይ ቲንክ ያው ፐብሊሽ እናደርግ ኔቸር ኮሚኒኬሽን ሰሚት አድርገናል ያው ፐብሊሽ ሲሆን የዛኔ ማውራት እንችላለን አናዘር ቨርሽን አጠር አድርጌ ነው ያወራሁት ጊዜ ላለመውሰድ ግን በመሃል ጊዜ የሚገኝ ከሆነ ብዙ ልናወራ እንችላለን ለጊዜው ለአሁኑ ግን ይበቃኛል ቴንክ ዩ አይ መልካም በተለይ እናንተ የምትሰሩት ፎከስ ላይ ምናልባት ለብቻው ሰፋ አድርገን የምንመጣበት ይሆናል እንግዲህ በመጨረሻ ዶክተር ዮሐንስን ቀድሞ ፕሮግራሙ ላይ አልነበረም እና በጎን በኩል እንደው ብትገባ ብዬ ጠይቄው እሺ ብሎ ገብቷል እና መሀል ላይ እንግዲህ ቢወጣ ያው አስቀድሞ ፕሮግራም ላይ ስላልነበረ ያው ለዛ መሆኑን እንድታውቁለት ነው እና ወደ ጆን ሊድ ደሬ በጣም ነው የማመሰግነው ዶክተር ደረጀ እየሰራ ያለው ነገር ያው ኮማንደሩ ብዙ ኢትዮጵያኖች ኢንስፓየር እያደረክ ነው እናመሰግናለን ምስጋናውን አናብዛው መሰለኝ ብዙ መሰራት አለበት ግን ኢትስ ኮማንደሩ በጣም ጥሩ ነገር እየሰራ ነው አይ ቲንክ ከአማረ ጋር አንድ ክፍል ባንማርም ላይክ
አስረኛ እና ሃይ ስኩል አንድ ትምህርት ቤት ነው የተማርነው፣ አዳ ሞዴል እና ቢሾፍቱ ሃይ ስኩል ነው የተማርኩት። እንደን ከዛ ከወጣሁ በኋላ ፓስተር አዲስ ዩኒቨርሲቲ ጆይን አረግን። 2008 ላይ የምታስታውሱ ከሆነ የሆነች ግራ የገባት ነገር ተፈጥራ ነበረ በሚኒስትሪ ኦፍ ኤዱኬሽን። የባንድ የሚባል ባንድ 1 2 3 4 የሚባል ሜዲሲንን መርጠን ሂደን በታተሙ። አይ ዋዝ ላኪ ላብን ስለተማርኩኝ ብዙ ኢንስፓየር የሚያደርጉ ሪሰርች ውስጥ ሞር ዲቮትድ እንደሆነ ያደረገኝ ላብ ስኩል እና ኢንስፒሬሽኑን አግኝቻለሁ። ላብ ስኩል ከጨረስኩ በኋላ ሲያልቅም ትንጥዬ ግርግር ነበረች። ከዛ ብላክ ላይን ጆይን አደረኩኝ። ብላክ ላይን ሜዲካል ስኩል ግራጁዌት አሲስታንት ሆነን ገባን። ኤንደን አንድ ዓመት ካገለገልኩ በኋላ ማስተርስ ባዮኬም ተማርኩኝ። ከዛ ባዮኬም እየተማርኩኝ ጃፓን ሀገር ስኮለርሺፕ አገኘሁ ፎር ፒኤችዲ። ወደ ጃፓን ተጓዝኩ። ማስተርስ እንደጨረስኩ ላይክ ኢሚኖሎጂ ነው የተማርኩት። ሜይንሊ ኢሚኖሎጂ አይፍሬክ የሚባል ኢሚኖሎጂ ፍሮንቲር ሪሰርች ሴንተር የሚባል ኦሳካ ዩኒቨርሲቲ። እዛ ፕሮጀክቴ ሜይንሊ ፎከስ የሚያደርገው ኢሚኖሞዱላቶሪ ድራግስ የሚባሉ ሜካኒዝም እንዳጠና ነው ፕሮፌሰር ያስቀምጠኝ። ድሮ ሜካኒስቲካሊ አይጦችና ሰዎች መሀል ልዩነት አለ። አይጦች ብዙ ጊዜ ሪስፖንድ አያደርጉም። ላይክ እርጉስ አይጦችን በኢሚኖሞዱላቶሪ ድራግ ካሊዶማይድ ምናምን የሚባል በተሰጣቸው ሴፍ ናቸው፣ ምንም ነገር አይፈጠርም። እና እሱን ሴፍቲ ቼክ አልፎ ለፕሬግነንት እናቶች ይሰጥ ነበረ 1950ዎቹ 60ዎቹ ውስጥ። እና ብዙ ህጻናቶች እጅ አልባ እግር አልባ ጆሮ አልባ ሆኖ ይወለዱ ነበር። ከማርኬት ተወገደ ያ መድኃኒት። እና በአጋጣሚ ለወንዶች ይሰጥ ነበር ይሄ ጨብጥ ሌፐርሲ ላለባቸው፣ እና እንደ ህመም ማስታገሻ ተደርጎ ይሰጣል። ሐኪሙ እስራኤላዊ ሐኪም ነው። ለጨብጥ ታማሚ ከሰጠው በኋላ after 4-5 ዴይ የጨብጥ ታማሚ በጣም ሲምፕተሞቹ በጣም ይቀንሳሉ። ደም ይወስድና ደሙን ቼክ ሲያደርግ ብዙ ኢንፍላማቶሪ ማርከር የሚባሉ እነዚህ ሳይቶካይኖች በጣም ወርደዋል። እና ያቺ ግኝት ናት ይሄ ነገር kind of like የአንቲ ፔን ብቻ ሳይሆን ሌላ ሜካኒዝም ሊኖረው ይችላል ብሎ ፕሮፖዝ ያደርጋል። ዘጠናዎቹ ውስጥ ፋስት ፎርወርድ ዘጠናዎቹ ውስጥ ሊፕረሲ መሰረት ተጀመረ። ቀስ ተብሎ ደግሞ ሜካኒስቲካሊ የሆኑ እነዚህ ሄማቶሎጂካል ማሊግነንሲን ማከም ይችላል። እሱም ታየ። ወደ ካንሰር ትሪትመንት ሄደ። ሜካኒዝሙ ግን ምንም አይታወቅም። ሪሴፕተሩ ምን እንደሆነ ብላብላ አይታወቅም። እሱን እንዳጠና ነበረ አለቃዬ ያስቀመጠኝ። ከዛ ለአይጥ ሂዩማናይዝድ ማይስ የሚባል ሰዎችና አይጥ መካከል የሆነች ፕሮቲን አለች ልዩነት ያላት። ስፔሲፊካሊ አንድ አሚኖ አሲድ ናት ልዩነት አለ። እሷን በፖይንት ሚውቴሽን ላይክ ጀነሬት አደረግን። ሂዩማናይዝድ ማይስ ጀነሬት አደረግን። ጥናቴ ሜይል የዚህ ድራግ ሂዩማን ሴል ላይ እና የሂዩማናይዝድ ማይስ ላይ ያለውን ሜካኒዝም ማጥናት ነበረ። ከዛ አፕሊኬሽኑ ወደ አይቢዲ ኢንፍላማቶሪ ባወል ዲዚዝ አውቶኢሚኒቲ ላይ እሱን ጎን ለጎን አጠናን። እንደን ለትንሽ ለ2 ዓመት እዛው ፖስት ዶክ እየቀጠልኩኝ ይሄንኑ ድራግ ሌላ ድራግ ዴቨሎፕ አደረገ ከሆነ ካምፓኒ ጋር ዴሪቬቲቭ የእሱን ሜካኒዝም እንደገና ማጥናት እና ሌሎች አፕሊኬሽኖች እና ይሄ ወደ ክሊኒካል ትራያል መሄድ የሚችልበትን አንዳንድ ሞዴሎች ሰራን። ግን 2021 ላይ ወደ ቦስተን መጣሁ። የካንሰር ቫክሲን የሚል ቴራፒ ሴንተር ማስ ጀነራል ሆስፒታል የሃርቫርድ ሜዲካል ስኩል እዛ ጆይን አደረኩኝ። አሁን ዴቨሎፕ እያደረግን ያለን የተወሰኑ ቫክሲኖች አሉ። አንላይክ እና አማራ ከሚሰሩት ለየት የሚለው የካንሰር ቫክሲን ነው እኛ የምንሰራው። የኢንፌክሽስ ዲዚዝ ግሩፖች አሉ፣ ግን ሜንሊ እኔ ታስክ የሆኑት ካንሰር ኢሚኖሎጂ ላይ እየሰራ ያለው ካንሰር ኢሚኖሎጂ ስፔሲፊካሊ ካንሰር ቫክሲን ዴቨሎፕ ማድረግ እና ኢሚኖሞዱላቶሪ ድራጎችን ኮምባይን እያደረግን ሜካኒዝሞችን ማጥናት ነው። ጊዜ ሲኖረን እናወራለን። አሁን ወደ ፕሬዘንቴሽን በጣም ነው የማመሰግነው። ያ በጣም ቴንኪው። በቅርቡ እንግዲህ ሌላ ፕሮግራም ይኖረናል ከዶክተር ዮሐንስ ጋር ኢሚኖሞዱላቶሪ ድራግስ እና የካንሰር ድራጎችን በማጣመር ለአኪዩት ማይሎይድ ሊውኬሚያ ይመስለኛል እሱ ላይ ዲስከሽን አዘጋጅተናል። እንግዲህ እሱን ያው በቅርቡ የሚለቅ ይሆናል ማለት ነው። እንግዲህ ይህን ያክል ብሪፍሊ ከተዋወቀን ወደ ዶክተር አማረ ብሪፍሊ ሊድና ፕሬዘንቴሽኑን እሱ የሰራቸውን አጠቃላይ የቫክሲን በኢመርጂንግ እና ሪመርጂንግ ዲዚዝ ላይ ምናልባት እነዚህ ዲፊኒሽኖች ስላይዶቹ ላይ ካላካተተ ዊካን ፈርስት ዲስከስ ምንድነው ኢመርጂንግ ሪመርጂንግ የሚለውን እና ስላይዱ ላይም ደግሞ ካለ ያው በዛው ትሄድበታለህ ማለት ነው። ስላይዱን አጋራሃለሁ አሁን። ያ ሶ ቴንክ ዩ ሁላችሁም። እንግዲህ አይ ቲንክ ከብዙዎቻችሁ ጋር ፊዚካሊም እንግዲህ እንተዋወቃለን ማለት ነው። አይ ቲንክ ከጆንም ከግርማይም ከሞላለኝ በተለያየ አጋጣሚ በሃይ ስኩልም ጀስት ኒው ዛት ዮሐንስም ደብረዘይት እንደነበር አሁን ያወቅኩትና ኢትስ ጉድ ቱ ነው። ሶ ጀስት ዲስከሽናችንን ኪክ ስታርት ለማድረግ
የተወሰነ ፖይንቶችን ስለ ኢመርጂንግ እና ሪመርጂንግ ቫይራል ኢንፌክሽኖች ስፔሻሊ ዙኖቲክ ኦሪጂን ያላቸውን ቫይራል ኢንፌክሽኖች ዲስከስ ማድረግ እፈልጋለሁ። አይዲያሊ ለምሳሌ ዛሬ 50 ዓመት ፎር ዘ ላስት 50 years የነበረውን የሰው ልጅ ትሬንድ ስንመለከት ኦልሞስት ከነበረበት የፖፑሌሽን ነበር በእጥፍ ያክል አድጓል። ያ ማለት ለምሳሌ 3.7 ቢሊዮን አካባቢ ነበረው የቶታል የሰው ልጅ ፖፑሌሽን ናው ኢትስ ጀስት ጃምፕድ ኢንቱ ኒር ቱ 8 ሚሊዮን አይደል። ይህ በሚሆንበት ጊዜ የተለያዩ አይነት ፋክተሮች ለዙኖቲክ ቫይራል ኢንፌክሽንስ ለሌላ ኢንፌክሽንስ እንድንጋለጥ ያደርገናል። ለምሳሌ ብናይ ከአኒማል ሀቢታት ጋር ብንመለከት ከዚህ በፊት ሀቢቹዌት የማይደረጉ የነበሩ የዋይልድ ላይፍ ፕሌሶች በሂውማን ቢንግ ኢንክሮችድ ይሆናሉ። ዴር ዊል ቢ ዲፎረስቴሽን፣ ዴር ዊል ቢ ኤክስፓንሽን ኦፍ ሃቢታት ኤሪያ። ያ ማለት ፕሪቪየስሊ ክሎዝ ኮንታክት ያልነበራቸው ዋይልድ አኒማል ሪዘርቮሮች ከሂውማን ቢንግ ጋር ኮንታክት ይኖራቸዋል። ኖት ኦንሊ ዋይልድ ላይፍ በት ኦልሶ ኮምፓኒን አኒማልስ የምንላቸው ራሱ አሁን በፊት ከነበረን አፕሮች ናዌዴስ በጣም ከኛ ጋር ክሎዝ ናቸው። ዛት ሚንስ ዜር ኢዝ ኦልዌይስ አ ቻንስ ቱ ሃቭ ዙኖቲክ ኢንፌክሽንስ። ኢንትረስቲንግሊ አማንግ ኦል ኢመርጂንግ ቫይራል ኢንፌክሽንስ ወደ 75% የሚሆኑት አጠቃላይ ከኢመርጂንግ እና ሪመርጂንግ ቫይራል ኢንፌክሽንስ ወደ 3/4 ወደ 75% የሚሆኑት ዙኖቲክ ኦሪጅን አላቸው። ያ ማለት ከአኒማል ሪዘርቮር ወደ ሂውማን ቢንግ የሚተላለፉ ናቸው ማለት ነው። ያ በተለያየ ምክንያት ሊሆን ይችላል። ኢት ካን ቢ ቫይራል ሪአስወርትመንት፣ ሚውቴሽንስ እና ከአንድ ስፔሽስ ወደ አንድ ስፔሽስ ሲገባ there is always a trend for getting new receptors እና በፊት የማይችሉ የነበሩትን ሪሴፕተር ፔኔትሬት የማድረግ ካፓሲቲ ስሩ ታይም ወር ከጊዜ ሂደት በኋላ አዳፕት ማድረግ ይችላሉ ማለት ነው። ሜሴጅ ሁሌም የሂውማን ሄልዝ ብቻውን ከአኒማል ሄልዝ ተነጥሎ የሚታይ አይደለም ማለት ነው። እንደ ምሳሌ ላስት እንግዲህ ሴንቸሪስ የነበሩትን የፓንደሚክ ሂስትሪ በምንመለከትበት ጊዜ human beings have been all the time experiencing different types of outbreaks and pandemics. The earliest pandemic, it dates back to the first century. ከአንደኛው ክፍለ ዘመን ጊዜ ጀምሮ የተለያዩ አይነት የፓንደሚክ ሲቹዌሽንስ ኤክስፒሪየንስ አድርገናል። ለምሳሌ የመጀመሪያው ፓንደሚክ የአንትዌን ፕሌግ የሚባለው ነው። እዚህ ጋር እንደምታዩት it was dating near to the first or second century. ከዛ ሁለተኛው ወደ ብላክ ዴዝ እንግዲህ ያም ወደ ሁለተኛው ሴንቸሪ አካባቢ የነበረ ነው። ብላክ ዴዝ በብዛት ፕሌግ ነው እና I think it's assumed that it was Yersinia pestis, and it can also be some other etiologies which we don't know. እንደ ምሳሌ ብንመለከት ወደ 60% የሚሆነውን የዩሮፒያን ፖፑሌሽን እንዲጠፋ አድርጓል ማለት ነው። ወደ 200 ሚሊዮን የሚጠጋ ዴዝ አስከትሏል። ከዛ በኋላ ያየነው ሜጀር ፓንደሚክ እንግዲህ ስሞል ፖክስ ነው። ስሞል ፖክስ it was in the 15th century ጊዜ ጀምሮ የነበረ ፓንደሚክ ነው። ስሞል ፖክስ እስከ ኢራዲኬት እስከተደረገበት ባይ ዘ ዌይ ዲስ ኢዝ ዘ ኦንሊ እና የመጀመሪያው ኢራዲኬትድ የሆነ ቫይራል ኢንፌክሽን ነው as far as my understanding. The last case was in 1977 እና WHO 1980 ላይ ስሞል ፖክስ ኢራዲኬሽን ዲክሌር አድርገዋል ማለት ነው። ቢትዊን ዲስ ለምሳሌ ላለፉት ከ100 ዓመታት ኢራዲኬት ከሚሆንበት ጊዜ በነበረው ወደ 500 ሚሊዮን ወደ 500 ሚሊዮን ዴዝ አስከትሏል። ዲስ ኢንክሉድስ የተለያየ ሞናርኮች ነው ኢንክሉዲንግ ለምሳሌ የፈረንሳይ ንጉስ ከዛ ከዩኬ ሞናርክ ሲቹዌሽን ጋር የሮያል ፋሚሊ ብዙዎቹ በስሞል ፖክስ እንደሞቱ ነው ጀስት ሪሰንት ዳታዎች የሚያሳዩት ማለት ነው። ከ15 ሴንቸሪ በኋላ ለ17 ሴንቸሪ እና 18 ሴንቸሪ የተለያዩ አይነት ፕሌጎች ነበሩ። ስቲል ዊ ዶንት ኖ ዋት ካይንድ ኦፍ ኢቲዮሎጂ ዜ ሃድ። ዜን 19 ሴንቸሪ ላይ ሜጀር ፓንደሚክ ዋዝ ስፓኒሽ ፍሉ። ስፓኒሽ ፍሉም እንግዲህ 1918 ላይ አይ ቲንክ ብዙዎቻችሁ ፋሚሊያር ናችሁ። ከ50 እስከ 100 ሚሊዮን የሚጠጋ ዴዝ አስከትሏል እና ዲስ ኢዝ H1N1 ኢንፍሉዌንዛ ነው። ሞስት ላይክሊ ኢት ዋዝ ሃፕኒንግ ቢኮዝ ኦፍ ሪአሶርትመንት ዊዝ ሰም አዘር ሪዘርቮር ዳት ስቲል ኮምፕሊት የሆነ ፒክቸር የለንም። እስከ 100 ሚሊዮን የሚጠጉ ሰዎች በስፓኒሽ ፍሉ ምክንያት በH1N1 ኢንፍሉዌንዛ ሞተዋል ማለት ነው። The recent pandemic is HIV/AIDS. HIV is also from the 1980s እስከ አሁን ድረስ still is a pandemic. Still it's not like የፓንደሚክ ፌዝ ውስጥ ካሁን አላለቀም። still it's a pandemic by the way እና
like ለምሳሌ ኮቪድ-19 is over አይደል? It was there for some years. Now it's no longer a pandemic, but HIV/AIDS is still a pandemic. Then 21st century ላይ ስንመጣ የምናገኘው የተለያዩ አይነት አውትብሬኮችን ነው። ሁሉም የሚያመሳስላቸው ምንድነው? ዞኖቲክ ኦር አኒማል ሪዘርቮር ኦሪጂን አላቸው። ለምሳሌ 2003 ላይ there was SARS-CoV-2 outbreak እዚህ ጋር እንደምታዩት። ኢኒሻሊ ወደ 8000 አካባቢ ኬስ ነበሩ። people thought this is influenza because previously ከነበረው ሲቹዌሽን አንጻር ግን it was found to be ኮሮና ቫይረስ ማለት ነው። like አሁን SARS-CoV-2 ሳይሆን የመጀመሪያው ኮሮና ቫይረስ። then ከዛ ቀጥሎ we had avian influenza. I think ሁላችሁም እንግዲህ ታስታውሳላችሁ ብዬ አስባለሁ። H5N1 it was episodic ነበር የነበረው። ያ ማለት ላኪሊ ከሰው ወደ ሰው የመተላለፍ ቻንስ አልነበረው፣ ግን አትሊስት it had a big impact on the poultry industry አይደል? H5N1 ኦከር አደረገ። it lasted for some years እና ኢንትረስቲንግሊ ከሂውማን ቱ ሂውማን አልተላለፈም ነበር። ግን there was a study in Erasmus ቅድም ሜንሽን ለማድረግ የሞከርኩትኝ ሮፎሸር ግሩፕ የተወሰነውን የዛን H5N1 አይዞሌት ፒክ አድርገው ትራይ ቱ ኢንዱስ ለምሳሌ እስከ 4-5 ሚውቴሽን ብቻ ኢንዱስ በማድረግ ከፌሬት ወደ ፌሬት የመተላለፍ ቻንስ እንዳለው አሳይተዋል። እና this paper was sent to science እና immediately rejected ነው because it can be used for ለተለያየ ኬዝ አይደል including bioterrorism and others። ከዛ በኋላ አዳፕት ያድርጉ ተብለው ድጋሚ ነው ስቲል አሁን I will show you the next slide እዛ ሳይንስ ፔፐር ላይ it was published this paper ማለት ነው። እና ፌሬትስ ማለት ከሰው ልጅ ጋር በጣም ኦልሞስት ሴም ሪስፓይራቶሪ ሲስተም ነው ያላቸው። ቤዚካሊ ኤኒቲንግ ከፌሬት ወደ ፌሬት የሚተላለፍ ነገር ሂውማን ላይም it can lead to any disease. This paper is still in science. Luckily the idea behind this ምንድነው ያው ፊውቸር እንኳን ፓንደሚክ ቢከሰት ኢዚሊ ቫክሲን ፕሮዲውስ ማድረግ ይቻላል የሚለውን ኮኖቴሽን ከዛ በኋላ ሪሰንትሊ ደግሞ H5N1 በፊት we had corona and then recently ያለው ትሬንድ ደግሞ just there are different types of flaviviruses and filovirus including that are causing different outbreaks. በጣም ሂውጅ የሆነ ፓንደሚክ እንኳን ትሬት ባያደርጉ ግን ቁጥራቸው ጨምሯል። የኢቲዮሎጂክ ኤጀንቶች ጨምሯል። ለምሳሌ ኢቦላ was there some years ago እና as you can see ዌስት አፍሪካ ላይ there was a big outbreak እና የተወሰነ ሀገራት ላይ ብቻ ኮንቴይንድ ሆኖ ነው የቀረው። እኛ ሀገር ላይ ብዙም ወደ ኢስት አፍሪካ ትራንስሚትድ አልሆነም። ከዛ ቀጥሎ the same filovirus ላይ we have also ማርቡርግ ቫይረስ እና ማርቡርግ አሁን recently 2 weeks or weeks ago there is an outbreak in Rwanda. I think it was also in the news. እና ምንድነው እነዚህ ቫይረሶች they still have a chance to mutate and reassort in some cases በሴግመንትድ ቫይረሶች ላይ ለምሳሌ እና they can still cause a pandemic. The next pandemic is not a matter of if but it's a matter of when. መቼ ይከሰታል ነው እንጂ መከሰታቸው አይቀርም። So there is always a need to design protective vaccines. As I say እኔ የምሰራበት ዲፓርትመንት ውስጥ we have different projects focusing on ለምሳሌ flavivirus or flavivirus ላይ or ሌላ ኢመርጂንግ ቫይራል ኢንፌክሽኖች ላይ ለዛሬ ሜቢ ሁለት ዲስቲንክት የሆኑ ቫይረሶች ላይ ዲስከስ ማድረግ ፈልጋለሁ። ሁለቱም ላይ we published recently some 2 months ago አንደኛው ኔቸር ቫክሲን ሌላኛው ላንሴት አይዲ ፐብሊሽ ያደረግናቸው ፔፐሮች አሉ። as you can see Tick-borne encephalitis virus የኦርቶፍላቪቫይረስ ፋሚሊ ነው እና mostly is confined to the Europe እና Far Eastern countries including China and Russia. እና because of the etiologic agents which are the ticks in tropical countries ላይ ብዙም ቫይራል ኢንፌክሽን አይገኝም። አትሊስት እስካሁን ሪፖርት የሆነ ኬዝ የለም። In contrast, when we see Rift Valley fever, it's mostly confined to Africa. As you can see, Southern Africa, Northern Africa, and also part of Arabian Peninsula, including Saudi Arabia and Yemen. They are endemic to Rift Valley. Usually, especially livestock population, but I'm huge on economic impact. These two viruses, they are confined to some specific regions at the moment. But due to climate change, temperature number of virus, let's say for example TBV, for sure it will be in Africa or some other places because people are moving around the world, so there is a chance that they can bring the virus, and the ticks might also habituate in different environments. The same holds true for Rift Valley. At some point, whether Europe or continents, just disseminate ማድረግበት ምንም አይነት ሪዝን የለም።
Well, so orthoflavivirus በምንመለከትበት ጊዜ, so as I said, Tick-borne encephalitis is one of the virus that we focus in our department, እና recently vaccine design ላይ በጣም እየሰራንበት ያለነው ቫይረስ ነው። ከዛ በዘለለ ግን especially in Ethiopia and other African countries common የሆኑ pathogens በዚህ በኦርቶፍላቪቫይረስ ጂነስ ውስጥ ይገኛሉ። So these are in general አንድ የሚያደርጋቸው ምንድነው? They are enveloped positive sense single stranded RNA ቫይረስ ናቸው። ሲንግል ጄኖም ያላቸው ሲንግል RNA እና ፖዚቲቭ ሴንስ ቫይረስ ነው ማለት ነው። ሶ ፍላቪ እንግዲህ በላቲን የለው ማለት ነው። ቢኮዝ ኢኒሻሊ የለው ፌቨር በነበረበት ታይም ላይ በፔሸንት ኤክስፒሪንስ ጃውንዲስ እና የተለያየ ቢጫ የመሆን ቴነስ ስለነበር በዛ ምክንያት የሎ የሚለውን ለማሳየት ፍላቪ ቫይረስ የሚለው ስም ተሰጣቸው ማለት ነው። So beyond the yellow fever, there is also dengue complex, which is also common in Ethiopia and የተለያዩ tropical countries ላይ. So dengue የተለያየ ሴሮታይፕ አለው። So dengue 1 2 3 4 የሚባሉ ሴሮታይፖች አሉ። So mainly ለምሳሌ አንድ ሰው በደንጊ 1 ወይ በደንጊ 2 ኢንፌክትድ ሆኖ ሪከቨር ካደረገ በኋላ በሌላኛው ስትሬን እንደገና ኢንፌክትድ ሲሆን ሲቪየር የሆነ ሲምፕተም ነው ዴቨሎፕ የሚያደርገው። That's because of the phenomenon called antibody dependent enhancement የሚባል አለ። አንቲቦዲ ዲፔንደንት ኢንሃንስመንት ማለት ላይክ የኤፍሲ ጋማ ሪሴፕተር የአንዱ ለምሳሌ አንደኛው ስትሬን ደንጊ ኤፍሲ ጋማ ሪሴፕተር ወይን ካደረገ በኋላ then it can lead to multiple viral replication when experiencing the second strain እና ፍላቪቫይረስ ላይ this is common ADE ይባላል or antibody dependent enhancement እና usually in our country is also common. It causes hemorrhagic fever cause ያደርጋል። ከደንጊ ጋር closely related የሆነው ዚካ ነው። ዚካም እንግዲህ recently I think there was also outbreaks in South America and others. Yeah, birth defect and እንትኖች ያመጣል። So phylogenetic sequence or just የፕሮቲን ሲኩዌንሱን በምናይበት ጊዜ ከደንጊ ጋር በጣም ተመሳሳይነት አላቸው። Like for example, peptide pool ለደንጊ ፕሪፔር አድርገን or just if we perform like virus neutralization for dengue serotypes ብዙ ጊዜ ዚካ ኢንፌክትድ የሆኑ ፔሸንቶችም የደንጊ ታይትል or የዚካ ታይትል ይኖራቸዋል or vice versa. And then these are caused by different mosquito species, either Culex or Aedes. Aedes is mostly for yellow fever, and dengue also is transmitted by mosquitoes. Yeah, so these are also flavivirus. So ለምሳሌ tick-borne encephalitis and ከዚህ ውስጥ ፒክ አድርገን ብናይ like if you look at yeah, so ሶስት አይነት ሰብታይፖች አሉ tick-borne encephalitis. So European subtype ይባላል አለ። So European subtype mostly በዌስተርን ዩሮፕ ላይ ኮመን ነው። is caused by ቲክ ቬክተር ኤክሶደስ ሪሲነስ የሚባል ቬክተር ነው ዩሮፒያን ቲቢቪ ኮዝ የሚያደርገው እና ሞስትሊ እዚህ ጋር እንደምታዩት ጀርመኒ፣ ኢስተርን ዩሮፒያን ካንትሪስ ለምሳሌ ስሎቬኒያ፣ እነዚህ ባልካን የሚባሉ ካንትሪዎች ላይ በጣም ኢንደሚክ ነው። ላይክ ቼክ ሪፐብሊክ፣ ስሎቬኒያ and others። ስካንዲኔቪያንስ ላይም ኮመን ነው። ላይክ ለምሳሌ ኖርዌይ እና ስዊድን they have a high case of tick-borne encephalitis virus or TBV. aside from the European subtype like ሳይቤሪያን እና ፋር ኢስተርን የሚባሉትም they are commonly ኢንደሚክ ናቸው እንደዚህ ቻይና እና ራሻ አካባቢ ማለት ነው። እና እዚህ ጋር ታች ያለውን ግራፍ በምንመለከትበት ጊዜ like in 2013 there was an outbreak of TBV in Slovenia because በኋላ ማሳያችሁ ዳታ ከስሎቬኒያ የመጡ ዳታዎች ስለሆኑ then interestingly ከዚህ outbreak በኋላ there was a reduction in the cases but then in 2020 there was also peak case again። ያ የሚያሳየው ምንድነው 2020 ላይ there was a lockdown አይደለ ከኮቪድ-19 ጋር በተያያዘ so ብዙዎቻችን like we were trying to avoid ከሰው ከሌላ ሰው ጋር ያለን ኮንታክት አቮይድ እያደረግን ነበር። so the assumption is በብዛት ሰዎች ወደ ፎረስት አካባቢ በሚሄዱበት ጊዜ that can lead to the exposure to the ticks እና በዛ ምክንያት 2020 ላይ there was a peak እንደገና መልሶ ሬዲዩስ እያደረገ ያለበት ሁኔታ ነው ያለው። alright so ለምሳሌ ቫይራል ጄኖም በምናይበት ጊዜ just like other flaviviruses tick-borne encephalitis single stranded RNA genome ነው ያለው and it's also enveloped as you can see it has a lipid envelope and the RNA genome initially ምን ያደርጋል polyprotein synthesize ያደርጋል. So that polyprotein will be cleaved by host and viral proteins into 3 structural proteins እና ሰባት non-structural proteins ክሊቭ ይደረጋል። So as you can see the structural proteins are C, PRM and E ይባላሉ or capsid, pre-membrane and envelope proteins. Then there are 7 non-structural proteins like NS1, NS2, NS3, NS4 እና NS5 ይባላሉ። So ሁሉም የራሳቸው ሮል አላቸው። especially for example the E protein ለቫይረስ ኒውትራላይዜሽን ታርጌት ነው። especially እዚህ ጋር ታች ላይ እንደምንመለከተው የተለያየ አይነት ዶሜኖች አሉት ኢ ፕሮቲን
እና D3 or E domain 3 ለቫይረስ ኒውትራላይዜሽን ሃይ ታርጌት ነው ማለት ነው። ከዛ ውጭ ደግሞ NS1ም ካን ቢ ሴክሬትድ። የፍላግ ቫይረስ NS1 ለየት የሚያደርገው ምንድን ነው? ብዙዎቹ አሁን ለምሳሌ ሌላ ቫይራል ኢንፌክሽኖች ላይ non structural proteins are like inside the cell, but NS1 can be secreted extracellularly, እና that can lead to the antibody detection. እና በኋላ እንደማሳያችሁ like it can also lead to ለምሳሌ vascular application እና የተለያዩ የዲዚዝ pathogenesis cause ያደርጋል። Yeah, so when we look at the clinical manifestation, so yeah, እዚህ ጋር እንደምታዩት human beings can initially be infected with a bite of infected ticks. Yeah, that is the major means of transmission. To some extent, ለምሳሌ እስከ 1% ድረስ በraw milk እና በሌላ meansም it can be transmitted, ግን majorly it's because of the ticks that people get infected. And the first 2 weeks, patient may not experience ያን ያክል symptomatic የሆነ feeling አይኖራቸውም። ከዛ ውጭ mostly asymptomatic, and the symptoms are mostly flu-like symptoms ናቸው, like malaria, headache እና just localized የሆኑ feelings. And interestingly, it's a biphasic, so that means there is also a second phase. እና the second phase ላይ አብዛኞቹ patients still they can be asymptomatic, ግን ደግሞ they can also be experiencing neurological symptoms. ለዛም ነው encephalitis የሚለው ስም የተሰጠው ማለት ነው። So patient may experience meningitis, encephalitis, or meningoencephalomyelitis, or just myelitis in short. And based on the category, they can also be categorized as mild, moderate, and severe symptoms. Well, second phase በኋላ still አብዛኛው patient they can recover, yeah, so they can completely recover from the infection. But a third of these symptomatic patients they can have neurological sequelae, yeah. ያ ማለት they can have paralysis and other infection, other sequelae. And that's why there is a need for vaccine. So luckily there is a vaccine for TBV. It's an inactivated or killed virus vaccine now. So I think ሙላልኝና ግርሜም ሼር እንደምታደርጉኝ ብዙ ጊዜ inactivated vaccines highly potent አይደሉም, like they are not highly immunogenic, and they need a repeated or booster vaccination ይፈልጋሉ. So that's also the case in case of TBV vaccine. So ለምሳሌ ኮሜርሻል አቬለብል የሆኑት ኤፍኤስኤም የሚሆን እና ኢንካፖል የሚባሉ ቫክሲኖች አሉ, ላይክ የዩሮፒያን ሰብታይፕ እኔ ቲንክ በሁለቱም ቫክሲኔት ሆኛለሁ። then for the far eastern part እዚህ ጋር ታች ቴብሉ ላይ እንደምታዩት there are also different brands, እና ሁሉም they are based on inactivated virus vaccination ማለት ነው። So like say one of the biggest problems with inactivated vaccines is that they are very time consuming ናቸው. that means ለምሳሌ ኤፍኤስኤም የሚሆንን በምንመለከትበት ጊዜ during the primary phase one has to take like three independent doses of the vaccine. ለምሳሌ every 3 months 3 ጊዜ ቫክሲኔት መሆን አለብን። ከዛ depending on the age of the patient, depending on the immune status, depending on the health status of the patient or the donor, there is a need for a booster vaccination. So ለምሳሌ ኤልደርሊ ሰዎች ከ70 በላይ የሆኑ ፔሸንቶች they should have booster vaccination every 3 to 5 years. And now like people between until the 60-65 or something, they don't need a booster probably, or a long time frame, just a booster የሚሰጠው. So based on this, ምንድን ያደረግነው like we have a collaboration in Slovenia, in the Czech Republic. So ከስሎቬኒያ we had our hands on the samples from vaccine breakthrough cases. ያ ማለት inactivated virus vaccine ወስደው ግን ደግሞ like after 5 years አንቲቦዲ ታይትራቸው ቬን ያደረግና መልሰው ኢንፌክትድ ይሆናሉ። yeah, so when they get infected, that's what we call vaccine breakthrough infection. እና like ወደ የተወሰነ vaccine breakthrough cases አገኘን። ከዛ ውጭ ደግሞ just normally infected የሆኑ ግን ደግሞ previously vaccinated ያልሆኑ ኬዞችም ነበሩ። okay, so የነዛን የክሊኒካል ፕሮፋይል based on the neurological severity score እና clinical manifestation ቼክ አደረገን። interestingly as you can see ብዙዎቹ ቪቢቲ ኬዝስ ማይልድ ኢንፌክሽን ኮዝ ያደርጉ፣ አይዘር ዜ ኮዝ ሞደሬት ኦር ሲቪየር ሲምፕተም ነው ኮዝ የሚያደርጉት። እናም ደግሞ ለምሳሌ ኢፍ ዩ ሉክ አት ዘ ማኒፌስቴሽን ሞስት ኦፍ ዜም ዜ ኮዝ meningoencephalomyelitis or encephalitis, and then the mild case ብዙ ጊዜ ውስን የሆነ ኬዝ ነው የሚሆነው። አብዛኛውን ጊዜ ላይክ ሲቪየር ክሊኒካል ኦከረንስ ነው ያላቸው። yeah, so this was our first part, and then we also studied the antibody profilaቸውን ቼክ አደረግን። so as you can see here የተለያየ አይነት ስፔሲፊክ እና ነን ስፔሲፊክ or broad antibody ታይትራቸውን ቼክ አደረግን።
So በሌፍት ሳይድ የሚታየው ቫክሲኒስ ናቸው። ዲስ አር ኦንሊ ቫክሲኔትድ በት ዜይ ኔቨር ኤክስፒሪየንስድ ዘ ኢንፌክሽን አፍተርዋርድስ። መሀል ላይ አንቫክሲኔትድ ፔሸንት ማለት ላይክ previously vaccinated alone, again, they developed symptomatic TB, okay, not the asymptomatic one. Again, they either had meningitis, meaning encephalitis or myelitis. And VBT ማለት vaccine breakthrough case ናቸው. They were vaccinated, but then they had infection. So interestingly, total IgG titration እና የVNT or virus neutralization titration robust ነው in case of vaccine breakthrough cases. Yeah. And also ለምሳሌ vaccinated እና infected የሆኑትን just ሁለቱን compare ብናደርግ post vaccination ያለው የአንቲቦዲ ታይተር is significantly lower than post natural infection ማለት ነው, which is also expected. It's not surprising. And then very interestingly መጨረሻ ላይ ያለውን ስናይ like those vaccine breakthrough cases totally they have a robust neutralization titer, ግን ደግሞ NS1 specific antibody titeraቸውን በምናይበት ጊዜ they have a reduced NS1 antibody titer, and that's also the reason that a paper ወደ ሌሸር vaccine ላይ ሊሄድ የቻለበት አንዱ ዋነኛው ፋይንዲንግ ነው. So still this could be due to several reasons, including the enhancement and other phenomena. So ቀጥሎ ከአንቲቦዲ ታይተር በኋላ ያየነው T-cell response ነው. So we took the PBMC from these patients, and now we compared unexposed patients, so which means those which didn't have which didn't receive any vaccine or which were not vaccine infected previously, እነዚህ unexposed እንላቸዋለን. So as you can see ምንም ለየትኛውም የቫይራል ፕሮቲን ሪስፖንድ አላደረግም. So we have CAPC ማለት ካፕሲድ ነው. Envelope, NS1, NS3, and NS5 proteins, ለሁሉም respond አላደረግም. So the vaccines, they responded to at least the structural proteins, the C and the E proteins, whereas the infected individuals, including the breakthrough infected ones, they had also response to the non-structural proteins. Yeah, so that's also expected because inactivated vaccine, it cannot replicate inside the host, so usually you don't expect T-cell response against non-structural parts. Yeah. But እዚህ ጋር ሌላ ያየነው ፓርት ምንድን ነው? VBT ኬዞችን በምናይበት ጊዜ similar to their neutralization titer, they also have increased T-cell response against the NS1, NS3, and NS5 or the non-structural proteins. Okay, so እነዚህ ሁለቱ these are the main findings from this paper. So then እነዚህ ስታዲዎች ሁለቱም የመጀመሪያው it was published in the NPG vaccine, and then we also published in emerging microbes in infections, just በዚህ ዓመት ሁለቱም published የሆኑት. So in summary, በምናይበት ጊዜ post vaccination there was a reduced antibody titer, but then upon breakthrough infection there was a significantly lower NS1 specific antibodies, but then a robust non-structural protein specific T-cell response ማለት ነው. So this was the main finding from this human study. So አሁን የስተዲ የሚያሳየው ምንድን ነው? Still the inactivated vaccines are not potent enough, so they are not effective enough to give us immunity or protection against infection. ስለዚህ ምንድን ያደረግነው we started to design novel like next generation vaccines ዲዛይን ማድረግ ጀመርን. So if you look at here, what we did was there are ብዙ አይነት viral vector vaccines አሉ. So like in addition to the inactivated vaccines, there are also possible subunit vaccines, but also viral vector based vaccines አሉ. So ለምሳሌ adenovirus is one of the viral vector which can be used to load any viral strain or just any bacterial protein ማለት ነው. So adenovirus is I think is common cold የምንለው. So አብዛኛው ሰው pre-existing immunity አለው. So that is the downside of using adenovirus. But then we have MVA vectors which are modified vaccinia አንካራ ይባላሉ. እነዚህ I mean most of us ለምሳሌ እዚህ ውስጥ ያለ ነው I think ሁላችንም ለፖክስ ቫይረስ or mpox infected, I mean not just mpox but smallpox vaccinated አሉ ነው, because the latest vaccination was in 1960s. I think ሁላችንም እዚሁ vaccinated አይደለም. So there is no chance that it can cause any illness, and it's also modified, so that means it's replication deficient ነው. Okay, based on this MVA vaccines የተለያዩ የቲቢቪ ፕሮቲኖችን ኢንሰርት ለማድረግ ዲዛይን አደረገ. So basically what you can do, maybe you can just bring me one slide back, I can show you briefly. So you have a shuttle vector. So with this shuttle vector you can የፈለጋችሁትን like any viral protein or bacterial protein as a shuttle vector ውስጥ ኢንሰርት ማድረግ እንችላለን በሆሞሎገስ recombination, and then it will be inserted into the MVA virus, because large virus ነው, large DNA virus ነው, then it can accommodate even ሁለት ሶስት ኤፒቶፖችን ማለት ነው. So after that, once inserted ከሆነ በኋላ as you will see the next one, the protein of interest can be presented and it can lead to immune response.
So as an example, this study diagram, so TBV NS3 protein was inserted into the shuttle vector, and that was inserted into the deletion site 3 of the MV GFP. Then by PCR, like with the insertion manual check, we just checked with the PCR. You can see that there is a bond for the inserted the TBV NS3. In addition to the PCR, we also performed Western blot, and now Western blot የፕሮቲን ሲንተሲሱን ቼክ ማድረግ ቻለን ማለት ነው። ኖት ኦንሊ ጂን ኢንሰርት በት ኦልሶ ፕሮቲኑም ኤክስፕረስ ሆኗል እና ቫይረሱን ሪፕሊኬት ያደርጋል። ዲስ ዋዝ ኢንቪትሮ ካራክተራይዜሽን ኦፍ ኤምቪ ቬክተር። ከዛ ውጭ ደግሞ አይቪ የሚባሉ ኢንፍሉዌንዛ ቫይረስ ካን ኦልሶ ቢ ዩዝድ አዝ ቫይረስ ቬክተር ቫክሲን። እዚህ ጋር ምንድን ነው የሚሆነው የአዚኖ ፍሉ ሃዝ ኒውራሚኒዴስ ፓርት እና ያንን ኒውራሚኒዴስ በፕሮቲን ኦፍ ኢንትረስት ኢን ዲስ ኬዝ በቲቢቪ ኤንኤስ1 ሪፕሌስ በማድረግ we try to also perform in vivo studies in mice. As you can see, there is also expression of NS1 proteins. Yeah, so these are in vitro characterizations, and then to see the antibody response now, we started the mice study. If you look at the next slide, so the ሁለቱን ኮንስትራክቶች ለምሳሌ ኤምቪ ፕሬሚ የሚባለው or ኤምቪ NS1 በፕራይም ቡስት ሜካኒዝም ብላክ ሲክስ ማይስ ላይ ቫክሲኔትድ ሆኑ። ዊዝን 20 days ኢንተርቫል ማይስ ዋዝ ቫክሲኔትድ ዊዝ ስትሬን እና አፍተር 20 days በኋላ ደግሞ ከእንደገና ቡስትድ ሆኑ። ን ዊ ቱክ ብለድ ሳምፕል እና አት ዴይ 0 ከ56 ቀን በኋላ ሳክሪፋይስ ሆኖ ጀስት ስፔኖሳይት እና ሌላ ቲሴል ሴል ካራክተራይዜሽን የሚሆኑ ኦርጋኖች አይዞሌትድ ሆኑ ማለት ነው። So what you see here, ሁለቱም ለምሳሌ FSM የሚሆን is a commercially available vaccine, the inactivated vaccine, neutralization titer induce ያደርጋል, and at the same time MV PRME which is expressing the membrane እና የPR pre-membrane express የሚያደርገው MV candidate vaccine equally neutralization titer induce ያደርጋል, which is good. But in addition to the neutralization titer, እዚህ B ላይ እንደምንመለከተው they also induce T-cell response. Yeah, with the commercially available vaccine in vivo, there was no T-cell response against the E protein, but with the MV, there is induction of the T-cell response against E ማለት ነው። እና እዚህ ቶፕ ራይት ላይ የምናየው ምንድን ነው? with these vaccination schemes, the mice survival was okay. So ለምሳሌ compared to the PBS እና the just empty vector, those which are vaccinated with the FSM immune or the MV PRME, they had better survival. Yeah, and not only that, the virus RNA quantity check በምናደርግበት ጊዜ there was no viral RNA detected, at least with our candidate vaccine. At least there is significantly reduced the TB RNA titer ማለት ነው። Alright, so these are እንግዲህ some of the preclinical studies on the TBV. ሁለተኛው እና ሜጀር ቫይረስ አሁን ከረንትሊ እኔ የምሰራበት የሪፍት ቫሊ ፌቨር ነው። ዲስ ኢዝ ኦልሶ አዝ ሴድ ደግሞ ትሮፒካል ቫይረስ ነው። ሶ አንላይክ ፍላቪ ቫይረስ ኦር አንላይክ ኦርቶ ፍላቪ ቫይረስስ ዲስ አር ሴግመንትድ ቫይረስ ናቸው። ዛት ሚንስ ሲንግል አርኤንኤ ሳይሆን ዴይ ሃቭ 3 ሴግመንትስ ስሞል ኤም እና ላርጅ ሴግመንት ጄኖም አላቸው ማለት ነው። ሶ ዴይ ሴግመንት ኢት ኢንኮድስ ኒክሎፕሮቲን እና ኤንኤስኤስ የሚባለውን የቫይረስ ቫይሩለንስ ፋክተሩ በጣም ሀይ የሆነ ፕሮቲን ኮድ ያደርጋል እና ኤም ሴግመንት ኢት ኮድስ ፎር ግላይኮፕሮቲንስ ጂኤን ኤንድ ጂሲ ኦኬ and then L segment is polymerase RNA dependent RNA polymerase ነው so this ቡኛ viruses ሁሉም they have a segmented virus እና specifically rift valley fever it has this segmented genome phylogenetically በምናይበት ጊዜ it belongs to the new viridae የሚባል ፋሚሊ ውስጥ ነው ያሉት እና ቡኛ ቫይረስ ኦርደር unlike the flavivirus they are negative sense ናቸው or the segment is ambisense usually outbreak የሚከሰተው reassortment በሚኖርበት ጊዜ ነው like the genomes can reassort among themselves እና they can cause rapid outbreak ለምሳሌ 1977 ኢጂፕት ላይ በጣም ከባድ outbreak ተከስቶ ነበር so that led to a huge livestock loss ማለት ነው ኦኬ ያ so transmission በምናይበት ጊዜ usually it's transmitted with mosquito bites yeah so the Rift Valley ደስ የሚለው ፓርቱ ምንድነው it's a typical example of one health approach ነው basically የሁማን ቫክሲን የለም ግን there was inactivated vaccine for veterinary use or animal use እና ብዙ ጊዜ like by vaccinating the livestock it's possible to
prevent human infection. That's a strategy. So basically, this shows the molecular One Health approach important እንደሆነ በዚህ ቫይረስ ነው በደንብ አንደርስታንድ የምናደርገው። So usually climate change, as you can see in the top left, climate change will lead to heavy rain and floods. And this leads to the replication of more mosquitoes which are harboring the virus. And that virus can infect livestock, including sheep, cattle, and camel leads, or including camels. So usually, እነዚህ ሩሚናንቶችን ኢንፌክት በሚያደርግበት ጊዜ especially the newborn or young ruminants ላይ more than 90% mortality ነው ያለው because it causes severe የሆነ hepatitis cause ያደርጋል። ለምሳሌ ሊቨራቸው በሚታይበት ጊዜ acutely with a short time it can lead to their death. And especially if there are pregnant livestock, that can also lead to a high abortion case. And economically በጣም huge የሆነ impact ይኖረዋል። And most importantly, there is a chance it can also transmit to humans, right? And humans can have, different symptoms, yeah, including abdominal ጊዜ asymptomatic ሆናሉ, but in some cases they can have hemorrhagic fever and retinitis. So ለሩሚናንት we have inactivated vaccines, as I say, which requires multiple administration. ከተወሰነ ጊዜ በፊት live attenuated vaccine ተሞክሮ ነበር, ግን it's not safe in pregnant animals, yeah. So that's for WHO and CP. I think Rift Valley as one of the target virus to develop a vaccine below. Huge fund እየለቀቁ ካሉበት ቫይረሶች ውስጥ አንዱ እሱ ነው። እስካሁን የተወሰነ ዴቨሎፕመንት ላይ ያሉ ቫክሲኖች ነበሩ። ለምሳሌ መጀመሪያው ኢንአክቲቬትድ ቫክሲን ነው which is TSIGSD 200 ይባላል። ስቲል is ongoing clinical trial ነው። እና ሁለተኛው ደግሞ ኮንቬንሽናል ላይቭ አቴኑዌትድ ቫክሲን MP12 ይባላል። So this has a risk of viremia, especially once the recipient received the vaccine. Interestingly, ከ2009 በኋላ ምንም አይነት further update የለም. That means most likely because of the adverse effects, this vaccine has been terminated ማለት ነው። ሶስተኛው based on is adenovirus vector vaccine ነው. It's a viral vector based vaccine. It's called Chadox RBV ይባላል. It has a potential effects of pre-existing immunity, like especially, as I say, like adenovirus ብዙዎቻችን we had it. So these are like the ones which are in clinical trial. And interestingly, እኛውን እየሰራንበት ያለው is a 4-segmented Rift Valley fever vaccine የሚባለው ነው። This is a very high promising የሆነ potential candidate vaccine. So when we look at the development, you can see here on the left side, what we did was የኤም ሴግመንቱን like a small, medium እና ኤል ሴግመንት አለ። ኤም ሴግመንት ጂኤንጂሲ ግላይኮፕሮቲንን at the same time ነው ኮድ የሚያደርገው፣ ግን by splitting በሪቨርስ ጄኔቲክስ በመጠቀም ኤም ሴግመንቱ ለሁለት ስፕሊት ይደረግና it can code ለምሳሌ ጄን ለብቻ ጂሲ ለብቻ ኮድ እንዲያደርግ ተደረገ ማለት ነው። Then in addition to this split, NSS part which is a virulence factor has been deleted. እዚህ ጋር እንደምታዩት NSS part የለም፣ ፕላስ 4 ሴግመንት ነው ያለው። that means ሰውነት ውስጥ ገብቶ ሪፕሊኬት ማድረግ አይችልም ማለት ነው። it needs its own wild type with a 3 segment, but by splitting that and by deleting the virulence factor, it cannot replicate anymore in the vaccinated individuals. So የቫክሲን ዲዛይን ከተደረገ በኋላ የተለያዩ ፕሪክሊኒካል ስተዲዎች ተሰርተዋል። አይ ቲንክ ቱ ሜክ ቲንግስ ሾርት እዚህ ጋር በጣም ዲቴልስ አልገባ ምንድን ነው የሆነው፣ የተለያዩ አይነት ማይስ ሮደንት ሞዴል ነበረ። ለምሳሌ አኪዩት ሄፓታይተስ ሞዴል as you can see intraperitoneally ቫክሲን ስትሬኑ በመስጠት ሴፍ እንደሆነ just it was detected. there was a series of papers ነበሩ የፒጂ ቫክሲን ላይ ነበሩ። ኢንሴፋላይተስ ኮዝ ያደርጋል ወይስ አያደርግም የሚለውን ለማሳየት ኢንትራናዛሊ so not like intraperitoneal መሆኑ ቀርቶ ኢንትራናዛሊ በሚሰጥበት ጊዜ normally if it was wild type ቢሆን immediately the mice will develop encephalitis. Again in this case vaccine strain በሚሆንበት ጊዜ encephalitis develop አላደረግም። Also nude mice ላይ nude mice are immunocompromised mice ናቸው. So there was also no safety issue. Repeated dose toxicity ሞዴልም ተሰርቷል ራት ሞዴል ላይ። እዚህ ላይም like most of the symptoms were mild and non-adverse ነበር ማለት ነው። So ከሩደንት በተጨማሪ ደግሞ just የላይቭስቶክ ፖፑሌሽን ላይ የሚሰሩ ስታዲዎች ነበሩ just because before going to the clinical trial. So sheep population ላይ there was no dissemination, there was no reversion to virulence, and placentum it was healthy, so ምንም አይነት abortion case experience አላደረግም። So right before going to the clinical trial primate model ላይ መሰራት ነበረበት። So marmoset model ላይ ተሰራ, these are also like closely related to humans, እና እዚህም there was no safety issue. yeah so እነዚህ ሁሉ ስተዲ ከሰሩ በኋላ I mean there are በጣም ብዙ ዲቴይሎች አሉ፣ ግን just ከአለን ጊዜ አንፃር ወደ ክሊኒካል ትራያል የተገባ ወደ ፌዝ 1 ክሊኒካል ትራያል። So the phase 1 clinical trial, as you might be aware, ብዙ ጊዜ ነን ኢንደሚክ እና ሄልዚ አይነት ላይ ነው ጀስት መጀመሪያ የሚሞከረው ሴፍቲ እና ኢሚኖጀኒሲቲ ነው ቼክ ያደረግነው። So what we did ወደ 75 የሄልዚ subjects like ቤልጅየም ያሉ subjects
ቫክሲኔትድ እንዲሆኑ ተደረገ ባይ ዩዚንግ የተለያየ ዶዝ ለምሳሌ ሎ ዶዝ፣ ሚዲየም ዶዝ እና ሃይ ዶዝ ቫክሲን አዝ ኮንትሮል ፕላሲቦ ኢንክሉድ ተደረገ። ን ያ ዩ ካን ሲ ዛት ን ዊ ቱክ ላይክ የተለያየ ሳምፕሎች ተወሰደ ላይክ ብለድ ሳምፕል፣ ዩሪን ሳምፕል፣ ኦልሶ ሴመን ሳምፕል ጀስት ቱ ሲ ዘ ቫይራል ስፕሬድ ኢን ዲፍረንት ኦርጋንስ። ከዛ ላይክ እንደምናየው ሴፍቲ ፕሮፋይሉ ኢት ዋዝ ኦኬ፣ ምንም አይነት ክሊኒካል አድቨርስ ኢፌክትስ አላመጣም። ሶ አዝ ዩ ካን ሲ ያ ሶ ሂር እንደምታዩት ያን ያክል ሲቪየር የሆነ ኦር አንሶሊሲትድ የሆነ ላይክ ክሊኒካል ኢምፓክት አላመጣም። ሶ ፕላስ ደግሞ እነዚህ ሳምፕሎች ላይ ለምሳሌ ብለድ፣ ዩሪን፣ ሳላይቫ እና ሴመን ሳምፕል ላይ ምንም አይነት የቫክሲን ቫይራል ዲኤንኤ ዲቴክት አልተደረገም። ዛት ሚንስ ኢት ዋዝ ኖት ሪፕሊኬቲንግ ዋንስ ፔሸንትስ አር ዶነርስ አር ቫክሲኔትድ ማለት ነው። ሶ መጨረሻ ላይ ሰራው ምንድነው ጀስት ዊ ዲቴክትድ ኢሚኖጀኒሲቲ የአርቤፍ ስፔሲፊክ አይጂጂ እና የኒውትራላይዜሽን ታይትሩን ቼክ አደረግን። ሶ አዝ ዩ ካን ሲ ታይትር እስከ 6 months ድረስ ኢት ዋዝ ኦኬ። በኢኒቲ ታይትሩም እስከ 6 months አትሊስት ፒክ ዋዝ አራውንድ 4 weeks post vaccination በት 6 ወር ላይ ኦር 6 months ሲደርስ ኢት ዋዝ ሪዳክሽን ኢን በኢኒቲ። ሶ ዲስ ኢዝ አንዱ ኮንሰርን ነው። ምናልባትም ቡስተር ሊያስፈልግ ይችላል የሚለውም አንዱ ዲስከሽን ነው። ቲሴሎችን በምናይበት ጊዜ ዴይ 14 there was peak induction of the ቲሴ ሬስፖንስ አጌንስት ኒክሎታይድ ፕሮቲን እና የግላይኮፕሮቲን ፕሮቲን ላይ ሁለቱም ላይ ጀስት ኢንዲውስ ተደርጓል። ግን 6 months ቦዝ ኦፍ ዌንት ዳውን። ይህ ስተዲ ላንሴት አይዲ ላይ ጀስት ከኦገስት ላይ ፐብሊሽ ሆኗል እና ዚስ ዋዝ ናው ከረንትሊ ፌስ ቱ እየሰራ ነው የምንገኘው። ጀስት ይህን ፓርት ለመጨረስ በዚህ ስላይድ መጨረስ ፈልጋለሁ። ዲስ አር ዘ 3 ኢምፖርታንት ተርምስ ቫክሲን ኤፊካሲ፣ ኤፌክቲቭነስ እና ፕሮቴክሽን። አሁን ለምሳሌ በአርቤፍ ኬዝ እንዳየ ነው አንድ ቫክሲን ኤፊካሽስ ነው ማለት ዲዩሪንግ ዘ ክሊኒካል ትራያል ለምሳሌ 80% ኤፊካሲ ያለው ማለት በዛ ክሊኒካል ትራያል ውስጥ ቫክሲኔትድ ከሆኑ ፔሸንቶች ውስጥ 80% ያንን ዲዚዝ ዴቨሎፕ የማድረግ ቻንሳቸው ዝቅተኛ ሆኗል ማለት ነው። ግን ዳዳዝም ይነሳል 20%ቱም ዲዚዝ ዴቨሎፕ ያደርጋሉ ማለት አይደለም። ግን ለምሳሌ በኮቪድ እንዳየ ነው ብዙዎቻችን ቢቤድ ቫክሲኔትድ፣ እኔ ለምሳሌ ቫክሲኔትድ ሆኜ ድጋሚ ኢንፌክትድ ሆኛለሁ። ዳት ሚንስ ሪል ወርልድ ላይ የቫክሲን ኢፌክቲቭነስ ደግሞ ኢት ማተርስ። የግድ ክሊኒካል ትራያል የተሰራው ነገር ወደ ሪል ወርልድ ሲመጣ የግድ ማች ያደርጋል ማለት አይደለም። ዛት ኢዝ ዋት ዊ ኮል ቫክሲን ኤፌክቲቭነስ። ሞስት ኢምፖርታንት ቲንግ ኢዝ ቫክሲን ፕሮቴክሽን፣ ምን ያክል ከሰብሲኩዌንት ቫይራል ኢንፌክሽን ፕሮቴክት ያደርጋል የሚለው ነው። ዲስ አር ዘ ትሪ ተርምስ እና በጣም ቴንክ ዩ አማረ። በጣም ሰፊ አይቲ ሁለት ፔፐርን ኮንደንስ አድርጎ እንዲማቅረብ በጣም ከባድ ነው እና ያው ለሚመለከታቸው ለግርማይ እና ለሞላ ለቀዋለሁኝ። ያው የአማረን ፕሬዘንቴሽን በጣም ደስ ብሎኝ ነው እየሰማሁት የነበረው። የሚገርምህ እንደውም እየጻፍኩላ ነበረና ፓርትሊ ከዚህ በፊትም እኛ ጋር ሲመጣ አንዳንዱን አውርተን ስለነበረ አይ ዋዝ ቬሪ ማች ሃፒ ዋይል ሂ ዋዝ ፕሬዘንቲንግ። ግን እንደው ዝም ብዬ አንድ ያልገባኝ ከድሮ ነው ልጄ ጋር የሚያያዝ ጥያቄ ልጠይቀው ብዬ ነው። የእኔ እውቀት አይ ዶንት ኖ ትንሽ ያረጀ እውቀት እንዳይሆን ቬክተርድ ቫክሲን ብዙ ጊዜ ኢሚዩን ሪስፖንስ ላይ ትንሽ ከሌሎች አንጻር ሲታይ በመጠኑ የቀነሰ ሆኖ ይገኛል። በተለይ ከትራዲሽናል ቫክሲን ሜተድ እስከምንላቸው ከኢንአክቲቬትድ እና ከአቴኑዌትድ ቫክሲኔሽን። ግን ያው ሌላው ደግሞ አቴኑዌትድ እና ኢንአክቲቬትድ ቫክሲኖች በተለይ አርቪኤፍ ላይ ያሳየን ብዙ ችግር አለባቸው፣ ሳይድ ኢፌክትስ አለባቸው እና እንዴት ነው ያሰባችሁት ኢሚዩኒቲው በተለይ ደግሞ ክሊኒካል ትራያል 2፣ 3 እና 4 ላይ ስትገቡ ዋይድ ፖፕሌሽን ላይ በሚሆንበት ጊዜ ኢሚዩኒቲ የበለጠ ሊወርድ አይችልም ወይ? አሁን በኮንፋይንድ ኤክስፐሪመንት ሲስተም ወይንም ሬጉሌት ባደረጋችሁት ኤክስፐሪመንታል ሲስተም ጥሩ ኢሚዩን ሪስፖንስ ልታገኙ ትችላላችሁ። በኋላ ግን ሊወርድ አይችልም ወይ? እኔ እንግዲህ ጥያቄ ነው፣ ላይሆንም ይችላል። ግን እንደው እንደ ጥያቄ እንድትመልስልኝ ነው። ከዛ ላይ ደግሞ ኢሚዩኒቲው አሁንም ያሳያችሁን ከ6 ወር በኋላ ይወርዳል ወደታች ኢሚዩን ሪስፖንሱ፣ ሴሉላር ፕላስ ሂውማናል ኢሚዩን ሪስፖንሱ እንደዛ ነበር የሚያሳየው። እና እንዴት ነው ለየትኛው ኤጅ ግሩፕ ነው ሪኮመንድ የምታደርጉት ይህን ቫክሲን? ለህፃናት ነው ወይስ ለትልልቅ ሰዎች ነው ወይስ እንዴት ነው? በተለይ በቬተሪነሪ ሜዲሲን ቫክሲኔሽን ኤቭሪ 6 months ኦር ኤቭሪ ይር ሊሆን ይችላል። ምክንያቱም ቢዝነስ ነገር ነው። ቫክሲን ከሌለ ዮር አኒማልስ ዊል ዳይ
ሰው ላይ ግን እንደዛ ይሆናል ወይ? በየ6 ወሩ እየሄደ ይከተባል ወይ? ሃው ዱ ዩ ፕላን የሚል ጥያቄ ነው። ይህንን እንድትመልስልኝ። እሺ ቴንክ ዩ ዶክተር ሙላለን። ያው አንተም እንደጠቀስከው ከዚህ በፊትም የሆነ አንዳንድ የምንሰራቸው ነገሮች አሉ። አይ ቲንክ ሌላ ጊዜ እንትን እንላቸዋለን። ኢትስ ቬሪ ኢንትረስቲንግ፣ በጣም ክሪቲካል እና ኢንትረስቲንግ የሆነ ጥያቄ ነው ሬዝ ያደረግም እና አዝ አይ ሴድ አሁን እዚህ ኮንሶርቲየም ላይ ከረንትሊ ረን እየሆኑ ያሉ በጣም ኮንፊደንሻል ስራዎች አሉ በዚህ በኛ በምንሰራበት ኮንሶርቲየም ውስጥ እና ዋት አይ ካን ቴል ዩ ለምሳሌ ፌዝ 1 ላይ 6 months there is a reduction of the T cell እና አንቲቦዲ ሪስፖንስ ሴሉላሩ የሂሞራል ኢሚኒቲውን የተወሰነ ወይኔ ማድረግ ነገር አለ። እንደ አይዲያ ምንድነው እየተደረገ ያለው? ለምሳሌ ሃይዶዝ ቫክሲን ሃይዶዝ ለምሳሌ ከቴንሎግ 4 ቴንሎግ 5 እና ቴንሎግ 6 ታይትር ነው የሰጣቸው። ለምሳሌ ቲሳይዲ 50 ቴንሎግ 6 ቲሳይዲ 50 የሆነው ቫይረስ ከሌሎቹ የተሻለ ትንሽ ፖተንት የሆነ ኢሚዩን ሪስፖንስ ኢንዲውስ አድርጓል። ይሄ ወይን ያደረገውን 6 months ላይ ወይን ያደረገውን አንቲቦዲ ታይተር ኦር ሴሉላር ኢሚኒቲ ታይተር ታክል ለማድረግ ምንድነው እየታሰበ ያለው? ቡስት የማድረግ ነው 6 months ሞስት ላይክሊ ዜር ኢዝ አ ኒድ ቱ ቡስት። ግን ያ ስቲል ዲዚዝ አሁን ላይ ከረንት እያደረገ ያለ አንዳንድ ዳታዎች አሉ፣ ግን ፐብሊሽ ያልሆኑ ነገሮች ላይ ዲስከስ ማድረጉ ብዙ ምን ስላልሆነ ነው እና ፎር ሹር ዳት ኢዝ ግድ ነው። ግን ደግሞ ያው አይ ቲንክ የሰው ልጅም ቢሆን እንዳልከው ኤቭሪ 6 months ሳይሆን አትሊስት ፕራይም ቡስት ላይ 2 or 3 ቫክሲን ይዘህ ከሆኑ ጀስት ታይትራቸው ጥሩ ሊሆን ይችላል። አትሊስት ኢን ኬዝ ኦፍ ወደፊት ለምሳሌ አውትብሬክ ቢከሰት ዳት ኢዝ ዘ ኦንሊ ፊዚብል የሆነ ኦፕሽን ሊሆን የሚችለው ማለት ነው። ሁለተኛው አይ ቲንክ እንዳነሳው ቫይራል ቬክተር ቤዝድ ቫክሲኖች ብዙም በጣም ያን ያክል ሃይ ታይተር ኢንዱስ ሊያደርጉ ይችላሉ። አክቹዋሊ የሪፍት ቫሊ ኖት ቫይራል ቬክተር ቤዝድ እንትን ነው፣ በሪቨርስ ጄኔቲክስ ራሱ ቫይረሱ ነው ዋይልድ ታይፕ ክሎንሰርቲ ይባላል። የሁለት አይነት ፓቶጀኖች ናቸው ያሉት። የሃይሊ ፓቶጀኒክ የሆነው ፓርት አለ ለቻሌንጅ ኤክስፐሪመንት የምንጠቀምበት። ከዚ ውጭ ክሎንሰርቲ ማለት ሞር ኦፍ ማይልድ የሆነ እንትኖችን ኮዝ የሚያደርገው ነው። ያንን ራሱ ቫይረሱ ሴግመንት የኤም ሴግመንትን ለሁለት ስፕሊት ማድረግ ነው የተሰራው ስራ ማለት ነው። እና ኤንኤስኤስ ፓርቱን ዲሊት ሲደረግ ዳት ዊል ቢ አቴኑዌትድ ቫክሲን ራሱ አቴኑዌትድ ቫይረስ ነው የሚሆነው እና ሌላ ቬክተር ላይ ኢንዲውስ አልተደረገም። ቅድም ግን ቲቢቪ ላይ እንዳሳየሁት አንዱ አድቫንቴጃቸው ምናልባት ፖተንት እንዳልከው ፖተንት ከኢንአክቲቬትድም ስፔሻሊ ከአቴኑዌትድ ቫይረስ ቫክሲን የተሻለ ኢሚኒቲ ኢንዲውስ ሊያደርጉ ይችላሉ። ግን ደግሞ ሴሉላር ኢሚኒቲ ቤተር ኢንዲውስ ያደርጋሉ። ለምሳሌ ኢንአክቲቬትድ ቫክሲን ብዙ ጊዜ ሂሞራል ኢሚኒቲ የቬነቲ ኦር ኒውትራላይዜሽን ታይትል ሊሆን ይችላል። ግን ደግሞ ለምሳሌ ሳይቶቶክሲክ ቲ ሊምፎሳይትስ ዳይሬክትሊ ያንን ታርጌት ማድረግ አይችሉም ቢኮዝ ኢትስ ኦልሬዲ ኪልድ ቫይረስ። ቤዚካሊ አደድ አድቫንቴጅ የሚሆነው ምንድነው? ሁለቱንም ሴሉላርም የሂሞራል አርም ኦፍ ኢሚኒቲንም ኢንዲውስ ማድረግ ይችላሉ ነው። ግን ኢን ኬዝ ኦፍ ሪፍት ቫሊ ኬዝ ግን ራሱ ቫይረሱ ነው አቴኑዌትድ የሆነው ነው። ስላይቭ አቴኑዌትድ ቫክሲን ባይ ዘ ዌይ ከዚ ውጭ ግን አይ ቲንክ የቡስተር ኢፌክት ምናምን ያው ስቲል አንድ ሪኩዌሽን ያለ ነገር ነው። ስቲል አይ ቲንክ ፎር ዘ ፓስት 1 ዓመት ምናምን አልፎታል መሰለኝ እና የተወሰነ ፓርት አንተም ታውቀዋለህ። ያው አንዳንድ ኮንፊደንሻል ነገሮችን ብዙም ዲስከስ ለማድረግ ስለማልችል ነው። ያው ይሄ ጀስት ሌላው ከዚህ ጋር ተያይዞ ማንሳት የምንችለው አይ ቲንክ አብዛኛው አሁን ፕሬዘንት ያደረግባቸው ነገሮች ላይ በጣም ብዙ ፒኤችዲ ስቱደንቶች ይኖራሉ፣ ላብ ቴክኒሽያንስ፣ ፖስትዶክስ ከእንደገና ሌላም ሀገር ኮላቦሬሽን ከዚህ በፊትም እዚህ ፕላትፎርም ላይ የተወሰነ ለማዳመጥ ሞክሬያለሁ። የሶላቦት ኮላቦሬሽን ነው። አሁን ለምሳሌ ቤልጅየም ያሉ ፓርትነሮች የጂኤምፒ ጉድ ማኑፋክቸሪንግ ፕራክቲስ እሱን ይሰራሉ። የክሊኒካል ፓርቱን ሌላ ካምፓኒ አለ፣ እነሱ ናቸው ራሳቸው ፔሸንት ሪክሩት ነው የሚያደርጉት። የሪቨርስ ጄኔቲክስ ፓርቱን ሌላ ግሩፕ አለ። የቲሴል እና የቬንቲ የኢሚኖጀኒስቲውን የሆነ ግሩፕ እንደዚህ ተብሎ የተለያየ ስፔሲፊክ ፓርት ሲሰራ ግን እንደ ኢንድ ቢግ ፒክቸር ካምስ እና ኮላቦሬሽን ነው። አንድ ኢንስቲቱት ብቻ ሳይሆን የተለያዩ ኢንስቲቱቶች ኮላቦሬት አድርገው የሰሩት ስራ ነው። ስፔሻሊ ላንሴት ፔፐሩ ማለት ነው። ሴም ቲንግ አሁንም ሁለተኛው ፌዝ ላይም ሲሰራም እንደዛ ነው። ከአፍሪካን ያሉ ፓርትነሮች አሉ፣ ዩሮፕ ውስጥ ያሉ አሉ እና ከተለያየ ቦታ እና ኢን ሴም ዲፓርትመንትም ለምሳሌ ፒኤችዲ ፕሮጀክት ዲዛይን ሲደረግ አይ ቲንክ ዶክተር ሙላሊ በእርግጠኝነት በጣም በርካታ ፒኤችዲ ተማሪዎች አድቫይዝ እንደረግ አይ ነው እና በግልም ስለምንተዋወቅ ብዙዎቹ ለ2 ለ3 ፒኤችዲ ተማሪ ይሰጣል። የአንዱ ፓርት ብቻ የራሳቸው ፒኤችዲ ቴሲስ ይሆናል እና መልቲፋሲትድ የሆነ እንትን ነው እና ቤዚካሊ አሁን ከረንት ላይ ያሉትን ብዙ ኤሪያ ላይ የሚሰሩ ስራዎች አሉ፣ ግን አንዳንዶቹም እዚህ ላይ ሜንሽን ማድረግ አልችልም። የአማራ እንትን በጣም ኢንትረስቲንግ ሪሰርቾች ናቸው። በጣም ያው ኖርማሊ የዘመቲክ እንትን ላይ እኔ ብዙ ልምድ የለኝም፣ ኤክስፒሪየንስ የለኝም፣ እዛ ላይ ብዙ አላልኩም፣ ግን በጣም አይከንፈለው አትሊስት የቫክሲን በተመለከተ እንትን ማድረግ ይቻላል። የሪፍት ቫሊ ቫይረስ ቫክሲኔሽን በሚል ባረከው እንትን ላይ ዱሬቢሊቲው ያው
አሁን ፎሎ ኢሚኖጀኒስት ነው ያደረጋችሁት ላይክ ነን ኢንደሚክ የሆነ ቦታ ላይ ነው ያደረጋችሁት። አይ ቲንክ አንድ በጣም መደረግ ያለበት ነገር የቶለራንሱ የሴፍቲው ነን ኢንደሚክ እንትን ላይ ምንም ማለት ዌል ቶለራብል ከሆነ ኢንደሚክ ኤሪያ ላይ ሲሄድ በጣም ጥሩ ቶለራንስ ወይ ደግሞ ይሄ ሴፍቲ የማግኘት ቻንስ በጣም ትልቅ ነው። ምክንያቱም እነዚህ ነን ኢንደሚክ የሆኑ ኤሪያ ላይ ወይ ደግሞ እዛ የሚገኙ ፓርቲሲፓንት በጣም ሴንሲቲቭ ናቸው። ምክንያቱም ከአሁን በፊት ኮንቲኒስ የሆነ ኤክስፖዠር ስለሌላቸው ለቫይረሱ መጀመሪያ የሚደረገው የሴፍቲ እንትን ለዛ ነው ኢንደሚክ የሚደረገው እና እዛ ላይ ብዙ ሲግኒፊካንት የሆነ የሴፍቲ ኢሹ አለማግኘታቸው በጣም ትልቅ አቺቭመንት ነው። ወደ ኢንደሚክ ኤሪያ ሄዶ ሲሰራ ሴፍቲ ኢሹ ከዚህ ያነሰ እንጂ ከዚህ የበለጠ ችግር ይኖራል ብዬ አስባለሁ። የኢሚኖጀኒስቲው ትንሽ ኢሚኖጀኒስቲ ደግሞ አደር ዌይ አራውንድ የኢሚኖጀኒስቲው የነን ኢንደሚክ ኤሪያ ላይ በጣም ፒክ ናቸው። ምክንያቱም ኢሚን ሲስተማችን ለመጀመሪያ ጊዜ ፕሮባብሊ የመጀመሪያ ጊዜ ኢንካውንተር የሚያደርጉት እና ኢሚን ሲስተማችን በጣም እንትን ያደርጋል፣ ብዙ ኢሚን ሪስፖንስ ፕሮዲስ ያደርጋል። ወደ ኢንደሚክ ኤሪያ ላይ ያሉት ፓርቲሲፓንት ስትሄድ ደግሞ ኢሚኖጀኒስቲ ይቀንሳል። ምክንያትም ከአንዱ ፕሪቪየስሊ ኤክስፖዝ የሆኑ ኢሚን ሴሎች ነው የምታገኘው። ከዛ ቫይረሱ ስትሰጡት ያን ያክል ብዙ ላይደነግጥ ይችላል፣ ላይደንቀው ይችላል። ምክንያቱም ከአንዱ በፊት ኢንካውንተር ነው እና ለሱ ኢሚን ሪስፖንስ ፕሮዲስ ሲያደርግ ምንድነው ከአንዱ በፊት ኮቪንችዋል ማለት ኢንካውንተር አድርገዋል ይህ ቫይረስ እና ማም ሊሄድ ይችላል። ሰው ከእሱ አንጻር አይ ቲንክ እዚህ ጋር ያገኛችሁት የኢሚን ሪስፖንስ እንትን do you think it's good enough to አሁን ዝም ብላችሁ ስታደርጉ ማለት ነው assuming that ወደ ኢንደሚክ ኤሪያ ስትሄዱ ያው ኢሚኖጀኒስቲ ሳምፕል ሊቀንስ እንደሚችል እንትን በሚል ነው። ሁለተኛ ነገር ደግሞ ፎሎ አፑ ላይክ አይ ቲንክ ሲንግል ቫክሲኔሽን ነው መሰለኝ አንድ ቫክሲኔሽን ብቻ ነው የሰጣችሁት ላይክ ፕራይም ኤንድ ቡስት ምናምን ነው እና ዜሮ የመጀመሪያ ላይክ 14 ቀን ከዛ በኋላ 28 ከዛ በኋላ 180 ዴይስ ማለት ላይክ 6 months ማለት ነው እና ዱራቢሊቲው አሁን እዚህ ጋር ላይክ የቀነሰ ኤክስፔክትድ ነው ኦፍ ኮርስ ኢን ሞስት ኦፍ ዘ ቫክሲን ላይ ግን አንደኛ ላይክ በሎው ሚዲየም እና ሃይ ዶዝ ላይክ ሲግኒፊካንት የሆነ እንትን ነበረ ወይ ልዩነት ነበረ ወይ አትሊስት አፕዴት ወይ ማለት ነው ላይክ 180 ብዙ ያን ያክል እንትን ላይኖረው ይችላል። ግን ምናልባት እነዚህ ሂማን ፓርቲሲፓንት ስለሆኑ በየጊዜው መጥራት ሊያስቸግር ይችላል። ግን አትሊስት ወደ 3 ወር አካባቢ ምናምን ጠሯቸው በጣም ጥሩ ነበር። ምክንያቱም እስከ 3 ወር አትሊስት 6 ወር ምናምን ረጅም ጊዜ ሊሆን ይችላል። ከዚህ አንጻር በጣም ቀንሷል። ወደ ቤዝ ላይን የመመለስ ቻንሱ ራሱ ላይክ ኦልሞስት ወደ ቤዝ ላይን ተመልሷል። ወደ 6 ወር በ3 ወር ወይ በ2 ወር ምናምን አሚን በ3 ወር ወይ 4 ወር ያን ኦልሬዲ ቴክኖሎጂ ካለ እንዴት ነበር ላይክ አትሊስት 3 ወር ወይ 4 ወር ላይ በጣም ድሮፕ አድርጓል ወይስ አትሊስት ከ3 ወር 4 ወር የተሻለ ኢሚኖጀኒስቲ ነበራል? Sure, maybe yeah, that's an interesting point ናቸው ግርማይ። So actually 6 months ኢንድ ፖይንት ይሁን እንጂ like በየኢንተርቫሉ ነው። ለምሳሌ ቀደም ስላይዱ ላይ እንዳየነው የዴይ 14 ዴይ 28 እያለ በየተወሰኑ ዊክስ ነው ሳምፕል ሲደረግ የነበረው እና ትሬንድ ውስጥ ይላል ነው። ግን እንዳነሳው አንዱ ሜጀር ኢሹ ለምሳሌ ከዴይ 118 or 6 months የተወሰነ የኒውትራላይዜሽን ታይትሉ ድሮፕ የማድረግ ቴንደንሲ አለ። So that's a concern በነገራችን ላይ አሁንም ፌስ ቱ ሌላ በጣም ዲቴይል የሆኑ ነገሮችን እዚህ ጋር ማውራት ስለማልችል ነው እንጂ አሁን ፌስ ቱ ላይም ሌላ የምንሰራቸው ስራዎች ላይ እነዚህን አድሬስ ለማድረግ ብዙ እየሰራሉ ነገሮች አሉ። ላይክ ዲስ ኢዝ ኮንሶርቲየም እኛ ብቻ ሳንሆን 6 ሀገራት ፓርቲሲፔት የሚያደርጉበት ኮንሶርቲየም ስለሆነ ፋይን ላይክ ኮንፊደንሻል የሆኑ ነገሮችን እዚህ ጋር ዲስከስ ማድረግ ስለማልችል ነው። ከዛ ውጭ ግን ላይክ 6 months ብቻም ሳይሆን ከረንትሊ እስከ 2 ዓመት የሚደርስ ሳምፕልም ስቲል ስፒንግ ኮሌክትድ እና ኢትስ ኦንጎይንግ የሆነ ፕሮጀክት ነው። ኦንጎይንግ የሆነ ኮንሶርቲየም ነው። ሁለተኛው ፖይንት ያነሳው ኢንደሚክ እና ናን ኢንደሚክ ሪጅን ላይ ሶርሱ በጣም ኢንትረስቲንግ ፖይንት ላይክ ፌዝ 1 ብዙ ጊዜ ያው ላይክ ቤልጅየም ኢዝ ኖት ኢንደሚክ ፎር ሪፍት ቫሊ አትሊስት ባይ ናው ወደፊት አናውቅም። ሶ አይዲያሊ ለምሳሌ ኢንደሚክ ሪጅንስ ኢንክሉዲንግ ኢስት አፍሪካ ኦር ሳውዘርን አፍሪካ ላይ በሚሰጥበት ጊዜ ፖቴንሻሊ ዚያቭ ኢሚኒቲያቸው ኦልሬዲ ፕራይምድ ነው አይደል? ሶ ላይክ ኖት ኦል ኦፍ ዜም አትሊስት ዞዝ ዊች አር ኤክስፖዝድ ዴይ ሜይ ሃቭ ትሬንድ ኢሚኒቲ አላቸው። then the question is አሁን ልክ ሪያሶርትድ የሆነው ላይክ ኖ አይ ሚን ሴግመንትድ የሆነው ቫይረስ በሚኖርበት ጊዜ would there be like ለምሳሌ ሪያሶርትመንት ይኖራል አይኖርም? this is also a big concern ግን ፎርሱ ሊኖር አይችልም because it's already attenuated ነው። so like natural property already lose አድርጓል። ፕላስ ደግሞ NSS እቺ ቫይረስ ቫይሩለንስ ፋክተር already deleted ነች። so there is no chance that እዛም ሄዶ ሲቪር የሆነ ዲዚዝ ዴቨሎፕ ሊያደርግ የሚችልበት ወይ ደግሞ ሰውነቱ ገብቶ ሬፕሊኬት ሊያደርግ የሚችልበት ቻንስ ኦልሞስት ዜሮ ነው ማለት ይችላል። ከዛ ውጭ ግን አንዳንድ ሌላም ከረንትሊ የሚሰሩ እንትኖች አሉ። አሚን እኔ ያው ኦቶራይዝ ስላልሆንኩኝ እዚህ ጋር ፋይንድ አሚን ኦልሬዲ ፐብሊሽድ የሆነ ነው ኦኬ። ግን አሁን ከረንትሊ የምንሰራቸው ላይ እነዛን ምናልባት
ሁለተኛው ፌስ 2 ፐብሊሽ ሲሆን የዛን ቀን ተቀበሉት። ምናልባት ሌሎቻችሁ ከላችሁ ያለኝ ጥያቄ አሁን በኮቪድ-19 ላይ እንዳየነው ከክትባት በተጨማሪ የሞኖክሎናል አንቲቦዲ ትራንስፊውዥን ሊሰጥ ነበርና እንግዲህ የክትባት ሂደቱ ይሄ ሴል ሚዲየትድ ኢሚዩኒቲ ቡስት ከሚያደርገው ውጭ ያሉት የአንቲቦዲ ታይተር ላይ ቫክሲኑ ተጠቅመው ያውም ጀነራል ፖፑሌሽኑ ተጠቅመው ኢንፌክትድ ያልሆነ ገና ኢንፌክትድ ሊሆን ይችላል በሚል ኦር ኦልሬዲ ናቹራል ኢሚዩኒቲ ዲቨሎፕ ያደረገን ሰው ሳይታመም ከመከተብ የታመመው ላይ ሞኖክሎናል አንቲቦዲ መስጠት ኢፌክቲቭ አያደርግም ወይ? የታመሙት ላይ ለምንድነው ፎከስ ተደርጎ የማይሰራ ነው? የሄርድ ኢሚዩኒቲ የሚባል አለ፣ ግን ደግሞ የኢንዲቪጁዋል ራይትም አለ በተለይ ዌስተርን ላይ እና እዚህ ላይ ያላችሁ ምልከታ ምንድን ነው? ሞላልኝ ከንገ ምን መሰለህ፣ በተፈጥሮ ክትባት የሚሰጠው ላልታመሙ ሰዎች ነው። ክትባት ስንል እኔ እስከማውቀው ድረስ ምክንያቱም ክትባት ፕሮፍላክሲስ ነው አንደኛ እና ክትባት የተለያየ ነው። ቅድም ዶክተር አማረ ሲያቀርበው እንደሆነ ኢንአክቲቬትድ አለ፣ አቴኑዌትድ አለ፣ ቬክተርድ ቫክሲኖች አሉ፣ ዲኤንኤ ቫክሲኖች አሉ፣ ሪኮምቢናንት ቫክሲኖች አሉ። ለምሳሌ አቴኑዌትድ ቫክሲንን ብንወስድ ለታመመ ሰው ተጨማሪ ቫክሲን ብትሰጠው ዝል ቢ አናዘር አዲሽናል ኢንፌክሽን ዶክተር አማረ ሲለው እንደነበረ አንቲቦዲ ጥያቄ ቫክሲኔሽን ሳይሆን እንዲሰጠው ጀስት ታይተር ላይ ዲፔንደንት ለሆኑት ለብሎ ሞኖክሎናል አንቲቦዲ ስፔሲፊክ የሚታወቀው አንቲጅን ተለይቶ ለሱ ማች የሚያደርገውን ሞኖክሎናል አንቲቦዲ ለብሎ የማይሰጠው ትራንስፊውዥን ያ ግን አይ ቲንክ አንደኛ ፊዚብልም ሜይ ቢ ጀስት ኢቨን ፊኒሽ ፈርስት ኦኬ አንደኛ ፊዚቢሊቲም አንዱ ኢሹ ነው። ፕላስ ምን ያክል ኢፌክቲቭ ናቸው የሚለው ኢት ኢዝ ስቲል ቢግ ኩዌስችን። ለምሳሌ ሞኖክሎናል ፓሲቭ ኢሚዩኒቲ አይደለም ኢንዱስ የሚደረገው በሴረም ትራንስፈር ኦር ፕላዝማ ትራንስፈር ያን ያክል ሃይሊ ኢፌክቲቭ አይደለም። ቢኮዝ ኦልሬዲ ባይ ዛት ታይም ኦልሬዲ ኢንፌክትድ አንድ ሰው ከሆነ በኋላ ቫይረስ ኢዝ ኦልሞስት ኤቭሪዌር። ከዛ በፓሲቭ ኢሚዩኒቲ በፕሮቴክሽን ሬቱ ያን ያክል እንደ ፕሮፊላክሲስ ኢፌክቲቭ አይደለም። ሶ ኢትስ ቤተር ቱ ቢ ፕሪቨንትድ ዛን አፍተር ኢንፌክሽን ሌላ ኮምፕሊኬሽን ሊያመጣ የሚችሉ አንተኖችንም ቼክ ማድረጉ ታትስ ኖት አይዲያ። ለምሳሌ በፍላቪ ቫይረስ እንዳየ ነው። አሁን ለምሳሌ የመጀመሪያው ፔፐራችን ላይ ዶዝ ቫክሲኔትድ ሆነው ኢንፌክትድ የሆኑ ፔሸንቶች ኦቨርት የሆነ ክሊኒካል ሲምፕተም ላይ ያላቸው ለምሳሌ ኒውሮሎጂካል ሲምፕተማቸው በመታይበት ጊዜ ማይልድ ኬዝስ ኦልሞስት ዜሮ በብሬክ ስሩ ኬዝስ ማለት ነው። ፓሲቭ ኢሚዩኒቲ በሚሆንበት ጊዜም ዜር ኢዝ ኦልሶ ቻንስ ሁሌ ይሆናል ማለት አይደለም፣ ግን ቤስት ኢዝ ቱ ሃቭ በእኔ እይታ ፕሮፊላክሲስ ኦር ፕሪቨንቲቭ አፕሮች ነው ቤስት የሚሆነው። እኔም እንደዛ እዚህ ላይ ለመጨመር ያክል ሁለቱም የተለያዩ ፓሲቭ አክቲቭ ኢሚዩናይዜሽን ስንል ያው አክቲቭ ኢሚዩናይዜሽን አለ፣ ፓሲቭ ኢሚዩናይዜሽን አለ። አንዱ ፓሲቭ ኢሚዩናይዜሽን የአክቲቭ ኢሚዩናይዜሽን አንዱ በጣም ትልቁ ጥቅሙ ምንድነው? ሜሞሪ ይባላል። ለረጅም ጊዜ ይቆያል አንዴ እንትን ካረከው እና ከዛ በኋላ ሳብሲኩዌንት ኢንፌክሽን በተለያየ ጊዜ ሲኖር አንዴ ኦልሬዲ ኢሚዩን ሲስተማችን ኦልሬዲ ፕራይምድ እና ራሱ ተነቃቅቶ ይቆያል። ከዛ ሳብሲኩዌንት ኢንፌክሽን ሲኖር በአጭር ጊዜ ውስጥ ሮበስት የሆነ ኢሚዩን ሬስፖንስ ፕሮዲስ ያድርግና እሱ ባክቴሪያን ወይ ፓቶጂን ኢሊሚኔት ማድረግ እንችላለን። እና አንዱ ዋናው የቫክሲን ዴቨሎፕ ስናደርግ አንዱ እንትን የምናደርገው ላይክ ሎንግ ላስቲንግ ኢሚዩን ሪስፖንስ ያደርጋል ወይ። ሁለተኛ ነገር ደግሞ ላይክ ሮበስት የሆነ ኢሚዩን ሪስፖንስ ማለት ነው አንዱ አድቫንቴጅ። ሁለተኛ የምንወስድ ይሄ ሆኖ ላይክ የፓሲቭ ኢሚዩናይዜሽን አንዱ እንትን ላይክ ቴራፒክ እንትን ነው ላይክ እንደ ቴራፒ እየወሰድከው ነው ማለት ነው። ሁለተኛ ነገር ደግሞ ለአጭር ጊዜ ነው በቃ ያቺ ከታመምኩ በኋላ ነው እንትን የምታደርገው እሷ ላይክ እንደ ቴራፒ ማለት ነው። እና ሎንግ ላስቲንግ የሆነ እንትን አይሰጠም። ወዲያው እንትኖቹ ላይክ አንቲቦዲዎቹ የተወሰነ ያችን ክሊር ለማድረግ ከቻሉ ለዛው በተለይ ፓቶጂኖቹ ራሳቸው በጣም የሚያባዙት ሰውነታችን ከገቡ በኋላ እና እንትናችን ፖስቱን ኦቨርዌልም ያደርጉታል እና እንትን ለማድረግ ትንሽ እንትን ይላል። ከዛ በተጨማሪ አንድ በጣም ትልቅ አድቫንቴጅ ኦፍ አክቲቭ ኢሚዩናይዜሽን ምንድነው? ቺፕ ነው። ሞኖክሎናል አንቲቦዲ ፕሮዲስ ለማድረግ ኢትስ በቃ በጣም ኤክስፔንሲቭ ነው እና ብዙ ጊዜ ሞኖክሎናል አንቲቦዲ ወይ ደግሞ ይሄ ፓሲቭ ኢሚዩናይዜሽን ታርጌት የሚደረግባቸው ፓቶጂኖች አይቶ ከሆነ በጣም አክቲቭ ኢሚዩናይዜሽን ወይ ደግሞ ይሄ ትክክለኛ ቲፒካል ቫክሲን በምንለው እንትን ፕሮዲስ ማድረግ የማንችልባቸው ፓቶጂኖች ሲሆኑ ሞኖክሎናል አንቲቦዲ ወይ ደግሞ ፓሲቭ ኢሚዩናይዜሽን ላይ እንሄዳለን። አሁን ሬሰንትሊ ላይ የማላሪያ እንትን ከሆነ በጣም አስቸጋሪ የሆነ እንትን ነው ከላይፍ ሳይክሉ አንጻር ከፓቶጂንስ አንጻር ሲታይ ማለት ነው። እና ሞኖክሎናል አንቲቦዲ ፓሲቭ ኢሚዩናይዜሽን ላይ ታርጌት አድርጎ እየሰሩ ያሉ ግሩፖች አሉ። እና ላይክ አንደኛ ከመታመም ይሄ የቫክሲን ዋናው በጣም ኢኖቬቲቭ እንትኑ ፕሪቬንቲቭ ነው። ዲዚዝ ሀፕን ከማድረግ በፊት ነው። ዲዚዝ ሀፕን ካደረገ በኋላ ላይክ አንተ ኦልሬዲ ላይክ ዲዚዝን ኤክስፒሪየንስ አድርገሃል ማለት ነው። የራሱ የሆነ እንትኖች አሉት
እና የዋናው እነዚህ ፋክተሮች አሉ ለማለት ፈልጌ ነው። ግን ብዙ ጊዜ ያው ሁሉም ሰው እንትን ያደርጋል ኢንቨስቲጌት ያደርጋል ይሄ ፓሲቭ ኢናሂቢሽን ሊሰራ ይችላል ወይ ማለት ግን ስታወዳድራቸው ይሄ ፕሮስ ኤንድ ኮንስ ስታደርጋቸው አክቲቭ ኢናሂቢሽን መሆን ፕሪፈር የሚደረግበት ምናልባት ጀስት አንድ ፖይንት ብቻ ለመጨመር ያክል ላይክ ሞስት ኦፍ አሁን ለምሳሌ አብዛኛው ቫይራል ኢንፌክሽን ሰልፍ ሊሚቲንግ ነው በብዛት ኢንክሉዲንግ ለምሳሌ ፍሉ ሊሆን ይችላል ኢንክሉዲንግ በሬስፓሊ ቲቢቢ ሬኒ ቫይራል ኢንፌክሽን በብዛት ሾርት ሊቭድ እና ላይክ ሰልፍ ሊሚቲንግ ናቸው። ስፖንታኒየስሊ አብዛኛው ክሊር ያደርጋል ዊዝን ሾርት ፔሪድ። አሁን ሲቪየር ሲምፕተምስ በጣም ውስን የሆነ ሳፖፑሌሽን ኢንፌክትድ ከሆኑት ውስጥ ቢያንስ ሳምታይምስ እስከ 2% 5% ምናምን ቢሆን ነው በጣም ሲቪየር የሆነ ክሊኒካል ሲኩዌሊ ዲቨሎፕ ያደረጉት። እንደኔ ላይክ ሰልፍ ሊሚቲንግ የሆነን ኢንፌክሽን ፓሲቭ ኢሚዩኒቲ ሪኮመንድ አላደረግም አንሌስ የሪዝ አን አውትብሬክ ኮንዲሽን ለምሳሌ ኮቪድ ፓንደሚክ በነበረበት ጊዜ ዋዝ እንደዚህ አይነት ሙከራዎች እንደነበሩ አውቃለሁ። ግን አይ ቲንክ ኢን ኖርማል ሰርከምስታንስ ላይክ አውትብሬክ ፓንደሚክ ሳይኖር the best is to have prevention which is vaccination ማለት ነው። የስሞል ፖክስ ኢራዲኬትድ ሆኗል እና ቫይረሶች ደግሞ ለምሳሌ እንትኑን ብናየው የዚህ አሁን የተከትቤ እንደዚህ ብርድ የሚለኝን በየአመቱ ነው የምንወስደው that means every time ቴክ ያደርጋል ነው እንግዲህ አንደርስታንድ እንደማደርገው እና ስሞል ፖክስ እንዴት ነው ኢራዲኬትድ ሊሆን ይችላል? think maybe just you guys want to kick in or so I think on the flu vaccine or flu vaccine it is a seasonal vaccine no that means every year ሁሌም በየሲዝኑ there is a mutation paradox of virus like they are also segmented virus ናቸው so በየሲዝኑ ኳድሪቫለንት ቫክሲን የሚሰጠው እኔ so ለምሳሌ በዚህ ዓመት የወሰድከው ቫክሲን ለኔክስት ይር አያገለግልም የፍሉ ማለት ነው because every season there is a new strain እና yeah so የተቀረው maybe እስቲ ለሙላለ ነገር ነው ጊዜ ልስጣቸው now we are experiencing also mpox በነገራችን አሁን small pox eradicated ቢሆን I think mpox is also pox virus literally so yeah I think ዶክተር አማረ ትንሽ ነካ አድርጎታል ፓራሚክስ ኦፍ ሪዴ ኦቶሚክስ ኦፍ ሪዴ የሚባሉት ሴግመንትድ ቫይረሶች ናቸው እና ሪአሶርትመንት ሚቹዌሽን በጣም የሚበዛባቸው ቫይረሶች ናቸው you know the virus you see this year may not be the same as with the virus with the next year በዚህ ምክንያት ለነዚህ ቫይረሶች በየአመቱ ምክንያቱም ሚቹዌሽን እና ማለት ሴግመንትድ ቫይረሶች ከመሆናቸው የተነሳ በየአመቱ የተለያየ ቫክሲን ካልተመረተ በቫይረስ ባህሪ ተመሳሳይ ሊሆን ስለማይችሉ ግዴታ ነው። ሌላ ጥያቄ አብረህ ያነሳት ስሞል ፖክስ ታዲያ ለምንድን ነው ኢራዲኬት የሆነ የሚል ጠይቀሃል። ኢራዲኬት የሆነበት ምክንያት ፖክስ ቫይረስ ሞኖ አንድ የሆነ ስትሬን ብቻ ነው። ከዛ ላይ ደግሞ ሚቹዌሽኑ was very small compared it's a DNA virus it's not RNA virus so the mutation was very small and most of the genetic material of this virus was almost similar አንድ ሞኖቫለንት ወይንም በአንድ አይነት ስትሬን ነበር። the same is true for እንትን ብቻ ማነው አሁን ስሞል ፖክስ አወራህ እንጂ በተለይ ደግሞ ቬተሪነሪ ሜዲሲን ላይ ባይዘው ሬንደር ፔስት የሚባል ቫክሲንም ኢራዲኬትድ ሆኗል። ሰርቲፊኬት አላት ባይዘው ኢትዮጵያም ዓለም ላይም ኢራዲኬትድ ሆኗል ኦልሬዲ ኢትዮጵያም ላይ ኢራዲኬትድ ሆኗል። ይሄም ምንድነው ይሄም ቫይረስ አንድ ስትሬን ብቻ ነው ያለው ቫክሲኑ ስትሬን የቫክሲናል ስትሬኑ ከአውትብሬክ ከሚነሳው ስትሬን ጋር ተመሳሳይ ስለሆነ the immune response elicited is very strong and it has been eliminated because of this አሁንም የደስታ ቫይረስ ማለት ደስታ በሽታ የሚባለው የደስታ የሚባለው በአማርኛ የደስታ ቫይረስ የሚባለው ማለት ነው። ሌላም አሁን ፓይፕላይን ላይ ያለ አለ ባይዞይ ፒፒአር የሚባል ሌላ ቫይረስ አሁን እሱም እንደዛ ነው ባይዞይ all the same እሱም በ2030 ኢራዲኬት ይሆናል ተብሎ ማስ ቫክሲኔሽን ዓለም ላይ እየተካሄደ ነው ኢንክሉዲንግ ኢትዮጵያ። እሱም አይ ቲንክ አሁን ባለው ሂደት የዩሮፒያን ዩኒየን የአሜሪካ መንግስት ብዙ ሳፖርት ብዙ ኢንቨስትመንት እያደረገበት ያለ ፕሮጀክት ነው። በተለይ በአፍሪካ ያለውን ኤንቪአይ እንደ ፎር ዮር ሰርፕራይዝ አብዛኛውን ቫክሲን የሚያመርተው ኤንቪአይ ነው ለአፍሪካ እና ለአፍሪካ ኮመርሻል እየሸጠ ገቢም ያገኛል እና that will be the next virus to be eradicated ሬቢስም እንደዚሁ ሙከራ አለ ባይዘው በ2030 ኢሊሚኔት ይደረጋል ተብሎ ይታሰባል። አንድ በጣም የቫይረስ ጸባይ ካየ ነው ከባክቴሪያ የሚለየው አንዱ ምንድነው ላይክ ራሱን የመቀየር ባህሪ በጣም አለው ባክቴሪያዎችም ኦልሬዲ ኢንጂት ያደርጋሉ ይችላል። ግን ቫይረስ ግን ከኛ የኢሚን ሲስተም ስኬፕ ለማድረግ የራሱ ዘዴዎች ይጠቀማል እና በየጊዜው ኢንጂት ያደርጋል የተለያየ ቫሪያንት ይኖራል እና ለዛ ነው ብዙ በየጊዜው ቫክሲን የሚወሰደው።
ፕላስ ደግሞ አንዱ በጣም ቻሌንጂንግ አሁን ቫክሲን ያልተገኘባቸው ኤጀንቶች ወይ ፓቶጅንስ ካየ ወይ በጣም ብዙ ሴሮታይፕ ይኖራቸዋል። ለአንዱ ሴሮታይፕ ቫይረስ ልታገኝ ይችላለ። ግን ለሁሉም ሴሮታይፕ ታርጌት የሚያደርግ ብሮድ ስፔክትረም የሆነ ቫክሲን ለማግኘት በጣም ብዙ ቻሌንጅ ያለው እና ከዛ አንጻር እሱን ለመጨመር ያክል ሰዓት ነው የወሰድነው እና ምናልባት ቀረ የምትሉት ጥያቄ ካለ እድሉን ልስጣችሁ። አይ ቲንክ እኔ ከተናገርኩ ጥያቄ የለኝም። በጣም አመሰግናለሁ ለአቅራቢያችን ለዶክተር አማረም ለሆስታችን ለዶክተር ደረጀም። አይ ቲንክ ለወደፊትም በተለያዩ ሀሳቦች ሲኖሩ በጋራ የምናወራበት መድረክ እንደዚህ ይዘጋጃል ብዬ አስባለሁ። ግን አይ ኒድ ዮር ሳፖርት ኦልሶ። ሳይንስ ያው ዓለም ላይ ያደገ ነው። እኛ ደግሞ ያው ታውቁታላችሁ እኛ ሀገር ያለውን የሳይንስ ይዞታ ተማሪ በተለያዩ ሁኔታ ያለ ትውልድ ስላለ መተጋገዙ አስፈላጊ ነው ለማለት ነው። ይህን ማለት የምፈልገው መጨረሻ ኮመንት። እንግዲህ ያው ሰብራል ታይምስ ብየዋለሁኝ። የዚህ ፕላትፎርም ዋናው ዓላማ አትሊስት የማይተዋወቁ ሰዎችን ማስተዋወቅ ነው። በተመሳሳይ ፊልድ ላይ ያሉ ሀገር ውስጥም ውጭም ያሉና አንዳንዴ እዚህ ውጭ ሀገር ቁጭ ብለን በጣም ሪሶርስ መኒ እና ቴክኖሎጂ ምናምን አለ። ከዛ ደግሞ ሪሰርች አይዲያ ደግሞ ኢትዮጵያ ውስጥ አለ እና ይህን አጣጥመው ብዙ ነገር መስራት ይቻላል ብዬ ያምናለሁኝ። እዚህ ያሉት ብቻ ሳይሆን ይህን ፕሮግራም የሚመለከቱ በውጭም ሀገር ውስጥም ያሉ እንዲህ አይነት እንትኖችን ብታንሸራሽሩ እድሉ ክፍት ነው ለማለት ያክል ነው። ዶክተር ግርማ የምትለው ካለ እድሉ ልስጣል። ዶክተር ሞላልኝ ካለው የተለየ የለኝም። በጣም ፕሮዳክቲቭ የሆነ እንትን ነበረ። ያ ወደፊት አንጠፋም ለማለት ነው እና እነዚህ ኔትወርክ ለመስራት ላይ ኮላቦሬት ለማድረግ ሀሳቦች ካሉ አይ ቲንክ መናገር ይችላለን። መልካም አማረ፣ እንግዲህ የመጠቅለያ ሀሳብህን አቅርብና ፕሮግራማችንን በዛው እናጠቃላለን። ኦኬ እሺ። ያው እኔም ብዙ መጨመረው ነገር የለም። አይ ቲንክ ያው ምስጋና እንዳይበዛብኝ ብላል እሱ እንደተባለ ከዛ ዶክተር ሙላለኝ የሚያነሳቸውን ፖይንቶች እኔም ቀራቸዋለሁ። ያ አይ ቲንክ ኮላቦሬት ማድረግ ስፔሻሊ ሀገር ቤት ብዙ ጊዜ ምንድነው ዜሪስ አምፕል የሆነ የሳምፕል አቬይላቢሊቲ ያለ በጣም ብዙ አይነት ሳምፕሎች ሊሰሩ የሚችሉባቸው ግን ደግሞ ዩሮፕም አሜሪካም ኢዚሊ ሊገኙ የማይችሉ በዛም ብዙ ሪሶርሶች አሉ ሀገራችን ላይ ማለት ነው እና ያንን ከዲፓርትመንቶቻችን ጋር ለምሳሌ ሌላ ሀገር የሚሄዱ ፕሮጀክቶችን ወደ ኢትዮጵያ መጥተው የሚሰሩበት ኦፕሽን ቢኖር ለምሳሌ በስቱደንት ኤክስቼንጅ ሊሆን ይችላል። በጣም የሚገራርም አይዲያ ኖሯቸው ሀገር ቤት ሆነው ግን ደግሞ እድሉን ሳያገኙ ኦር ፋሲሊቲ ሳይኖራቸው ጀስት ኢትዮጵያ ያሉ ፒኤችዲ ተማሪዎችን ፖስት ግራጁዌት ተማሪዎች ሊኖሩ ስለሚችሉ የአንድን ፋሲሊቴት ማድረጉም አንድ ትልቅ ነገር ነው እና አንዳንድ ዶክተር ሞላለኝ አይነት ደግሞ ሀገር ቤትም ሆነው አይኖ በጣም በርካታ ፕሮጀክቶች እንደምታረጋጋለው እና የተወሰነች አንዳንድ የሞከርናቸው ነገሮች ነበሩ እና ያ ያለ ሰመስት ዜና ውሰደ ያው ሀገራችንንም የተወሰነ እንትን ማለት እንዳለብን እኔም አምናለሁ። ከዛ በዘለለ ግን ያው ሁላችሁንም በጣም ቴንክ ማለት ፈልጋለሁ። ዶክተር ግርማይም ከረጅም ጊዜ በኋላ ናየው ውስጥ ከሃኖቨር ኬር ስፒን 5 ዓመት ምን ያልፋል ከዛም በላይ እና ዶክተር ሙላለኝም እና ዶክተር ደረጃም ይሄን እዚህ ዲስከሽን ላይ ፓርቲሲፔት በማድረጋችሁ በጣም ቴንክ ማለት ፈልጋለሁ። ያ እንግዲህ ኢን ዘ ፊውቸር በሪሌትድ ሳብጀክት እንግዲህ ዲስከስ የምናደርጋቸው ፖይንቶች ጋር ተመልካቾቻችን እንግዲህ ያው ዛሬ ፖስት ቫክሲኔሽን ሲንድሮም እንደዚህ የሚባል እንዳለ አላውቅም። ራሴ ጊዜ ያልኩት ዲፔንድስ ፍሮም ቫይረስ ቱ ቫይረስ እንደዚህ እያልክ ሰዎች ቫክሲን እንዳይወስዱ ለአጭር ጊዜ ነው፣ ለአንድ ቀን ምናምን ያን ያክል እንትን የለውም እና ኢትስ ወርዝ ኢት ቫክሲን ሪሊ ወርክስ። ያው እንግዲህ ቫክሲን ፕሮሞት እያደረግን ነው፣ ግን አጠቃላይ አንዳንድ ደግሞ የተወሰነች እንትን ሊኖር ይችላል። እንግዲህ ይህ ፕሮግራም ዛሬ በቫክሲን ስፔሲፊካሊ ኢመርጂንግ እና ሪመርጂንግ ላይ ፎከስ አድርገን ዶክተር አማረ ጀርመን የሚገኘው የሬፍት ቫሊ ፊቨር እና የቲክ-ቦርን ኢንሰፋላይተስ ላይ ያሳተማቸው ውጤቶች ነበረ ያጋራን ማለት ነው እና ይሄ ፕሮግራም ለብዙዎች በተለይ ለወጣቶች ዩኒቨርሲቲ ለሚገኙ ሃይስኩልም ላሉ ሳይንስ ኢንትረስት ስላላቸው ተደራሽ እንዲሆን አጋሩት፣ ላይክ አድርጉ እና ሰብስክራይብ አድርጉን እና ቴሌግራም ግሩፕም አለን፣ ሊንኩን እናስቀምጣለን። በዛ ጆይን እያደረጋችሁ በተለያየ ቦታ ላይ የትምህርት ስኮላርሽፕ ሲኖርም የፖስት ዶክ ስራ ሲኖርም የምናገራበት መድረክ ነው እና ለዛሬ እዚህ የተገኙልንን ዶክተር አማረን፣ ዶክተር ግርማይን እና ዶክተር ሞላለኝን በእናንተ በተመልካቾች ድምፅ አመሰግናለሁ። ለዛሬ የነበረ ፕሮግራም ይመስላል።